ኃጢአታችሁ በዚህ ኃጢአተኝነታችሁ ፕሊስ ውጡ ከኦሮሚያ እነቴን ነው ምለው ምክንያቱም እናንተ ለዘር ማንዘር ጊፍት በሽተኞች ናችሁ በሽተኞች በሽታ ነው የምታስተላልፉት ለምን ስልጣን ለቀቅ ለምን ተባረ የተባረራችሁበት ምክንያት የኦርቶዶክስን እምነት በትክክል አሰራችኋትም ቤተ ክርስቲያኗን አበላሻችኋት አገማችኋት አጠናባችኋት የኃጢአት ቤት አደረግ የቅዱሳን ሳቱን የኃጢአት ቤት አደረጋችኋት ለዛ ነው እግዚአብሔር ደግሞ በመንግስትም ሊመጣ ይችላል በሌላም ነገር እግዚአብሔር እኮ በተለያየ ነገር መጥቶ ሊያጸዳት አሁን ዛሬ በዚህ መጠበቅ መንግስትን እየተጠቀመበት ነው አምላካችን በዚህ መጣ ቀጣን እርስ በርስ አጣላ ሶስት አራት ጊዜ ረሃብ ምስኪን ደዝባለ ይሄዳል ማረቡን ይፈታል ገንዘብ ይሰጣል ያማትባል ይመጣል በስነስርዓት እንኳን እስቲ ጸሎት እንኳን የምትችሏላችሁ በግዕዝ የላችሁ እኮ የሚጸሉት በግዕዝ ያ ግዕዝ ራሱ እኮ እኔ እኮ አንዳንዴ ሳስበው ምንድን ነው የሚሉት በዛ ግዕዝ ራሱ አንደኛ እማናውቀው ቋንቋ ነው አይገባንም ግን በዛ በግዕዝ ውስጥ ምን አይነት ምናልባት የኢትዮጵያን አውድማት እርስ በርሳቸው አጣላት የሚል ነው እንደ የሚሉት ምናልባት እንደዛ ነው የሚሉት ቅዳሴው ያ ነው አረብኛ እኮ ሁሉም ያውቃሉ ሙስሊም እኮ እያንዳንድ ቁርሃን የአረብ ነው ቁርሃን ሰላም አለይኩም አለይኩም ሰላም ምናምን ቢስሚላህ ራህማን ራሂም እኔ እንኳን አውቃሉ ከአያቴ የተማርኩት ማለት ነው ፍቹን ያውቃሉ እያንዳንዱ ሙስሊም ቁርሃን ፍቹን ያውቃል እኛ እኮ አናውቅም እኔ እንደሚሳስበው ምንድን ይሄ ግዕዝ የሚለው ግዕዝ አንድ ቋንቋ ነው አንድ ላንጎች ነው በዛ ሰዓት ኦርቶዶክስ የምትጠቀምበት የነበረው ላንጎች ነው የኦርቶዶክስ መጽሐፍ ቅዱስ የተተረጎመበት ነው የኦልድ ግሪክ የምንላቸው ሰዎች የሚያወሩት ቋንቋ ነው ለምሳሌ እኛ ሀገር እንደጠፉት ቋንቋዎች ማለት ነው እኛ ሀገር ወደ አምስት ስድስት ቋንቋዎች እንዲያውም ከዛም በላይ ጠፍቷል ይባላል የተወሰኑ ልክ አገዎች የሚናገሩት ብዙ ሰዎች የማይናገሩ እንደዚህ አይነት የሰው ቋንቋ ነው የአንድ ብሔር ቋንቋ ነው የኦልድ ግሪኮች ቋንቋ ነው ራሻዎች ግን በዛ አይደለም የሚጠቀሙት ለምሳሌ ሰሪያዎች በሱ አይደለም የሚጠቀሙት ምንድን ነው የምትሉት በዛ ኦኬ ቋንቋም እንዳለ ሆኖ በደንብ ግዕዝ የምታወሩት ከሆነ እውነት ኢትዮጵያ ትቅደም ኢትዮጵያን ባርክልን ኢትዮጵያን አበልጽግልን ነው የምትሉት ወይስ ኢትዮጵያን ድፋልን ህዝቡን አሳብድልን ድህነትን አርግ እንደዛ ሊሆን እኔ እንደዛ ነው ማስበው እንደዛ ነው የሚሰማኝ ምን እንደምትሉ አላውቅም ስለዚህ የሚያውቁ ሰዎች ይቀድሱልን የሚያውቁ ሰዎች እንጂ ይህን ያህል ምህላ ይህን ያህል ጸሎት ሁለት ወር ኩዳዴ 16 ጾም የገና ጾም የምንጥርቅስዮ ጾም ህዝቡ ያንን ሁላ እያደረገ ይቺ ሀገር እንደሆነ ከድህነት አትወጣም ከበሽታ አንዴ ከኤድስ ስንገላገል አሁን ደግሞ ከኩላሊት ስንገላገል ከአንጀት ስንገላገል ከእብደት ከዛ ስንገላገል ጫት ምንድን ያጠፋ ነው ጥፋታችን ምንድን ነው ከስደት አልወጣን ከድህነት አልወጣን ከጦርነት አልወጣን ምንነት ጥፋታችን ህዝቡ እንደ ህዝብ አጥፍቶ ነው እንዲ አይደለም እኮ እንኳን ሊያጠፋ አይደለም ራሱ የጥፋት ጊዜ የሚያስብበት የለም ስለዚህ እናንተ ጋር ነው ችግሩ ያለው ይመርመርልን ይህ ሃይማኖት በደንብ ይመርመር ግዕዝ ራሱ ይመርመርልኝ ምን እንደሚል ትርተባው ይሄ በቤተ ክርስቲያን ተበጣም ምን ስትሉ ነበረ ቅድም የሆነ እንትን ላይ ምን ሲሉ ነበረ መሰላችሁ ኦርቶዶክስን የሚቃወሙትን ስምስማቸውን አውጡና እናስደግም ድግምት የሚባለው ምንድን ነው ይህም በቤተ ክርስቲያን ስርዓት ውስጥ ያለ ነው አደለ በአንደኛው ሳይድ ላይ መንፈሳዊና እርኩሳናዊ በምትሉት ምን ማለት ነው ሰይጣናዊ መንገድ ሁሉም ጸረት ሲሄድ የሚጮህ ነው የሆነ ባታዊ ሲመጣ አንድ 15 ሺ የሚሆን የሆነ ባታዊ ሲመጣ ይላል ይሆና ደግሞ የሚይዛቸው ኃይለኛ የቤተ ክርስቲያን ሰዎች እስቲ ሂዱ አባባ ግርማ ጋር እስቲ ሂዱ እኔ አሁን አንዳንድ ዩቱብ ላይ ይከታተላለሁ እንደዚህ አይነት ዳቆኖች አማኝ ጿሚ ጸላይ የቤተ ክርስቲያን ሰው ስንት ሰይጣን አለብን አንድ ሚሊዮን አንድ ሚሊዮን ሰይጣን አንድ ሰው ላይ አንድ ወንድ ላይ አንድ ሚሊዮን ሰይጣን ለዚያም ቤተ ክርስቲያን የሚሄድ የሚጾም የሚጸልይ ስለዚህ ቤተ ክርስቲያኑ ችግር አለ ማለት ነው ግን ጴንጤ የሆነው ግን እንደዚህ ሲል አንሰማው ጭራሽ ሲፈወስ የውሸት የሚሉ የእውነት ሴጣና እንደ ሴጣና አልሰማ ምን አለበት እንደዚህ እንዲያው እንዲህ ነበርኩኝ አሁን ዮናታን ይዩት ምናምን ለወጣቶችን ይዩት እንዲህ ነበርኩኝ ኦርቶዶክስ ውስጥ ነበርኩኝ አንተ ጋር ስመጣ ተፈወስክ ምን አይነት ጉድ ውስጥ ነን ስለዚህ እንዲያውም ኦርቶዶክስ የምትባል ቤተክርስቲያን ትመርመርልን ኤርተር ልብ ትመርመርልን መመርመር አለባት ትመርመርልን
እግዚአብሔር ምስክሬ ነው። ምንድን ነው የሚቀድሱት? ምንድን ነው የሚሰሩት? እነዚህ ሰዎች እውነት የእግዚአብሔር ሰዎች ናቸው ወይ? ምንድን ነው ታምረው የሚቀቡት? ምንድን ነው ታምረው የሚመጡት? ምንድን ነው ህዝቡን የሚያሳብደው? መንግስትን የሚያሳብደው? ሁሌ ጦርነት፣ ሁሌ ረሃብ፣ ምንድን ነው? ስለዚህ ቤተክርስቲያናችን የሚያርመረት የነቃን ምን ያለን ወንጌልን ለማድ ወንጌልን ለማዳመጥ ብዬ ነው የገባሁት እነዛ ውስጥ። እነዛም ጋር ምን አለ የራሴን ኢየሱስ ሰርቻለሁ ቤት ውስጥ፣ ምክንያቱም ጤነኛ ነገር አላገኘሁም። ግን ሀገር ሲበጠበጥ፣ ሀገር ሲታመስ እንደ አንድ ኢትዮጵያዊ እዚህ ቁጭ ብለህ ሰላምን አታገኝ ታስባለህ? አገር አለህና አገር አለ። ስለዚህ ለመፍትሄው እንታገላለን። መፍትሄውን ለማግኘት በሽታውን ለማግኘት ማንኛውም የኢትዮጵያ ህዝብ ኦሮሞቻል ማንኛውም የኢትዮጵያ ህዝብ መታገል አለበት። ወንጀል የሚጠራቀምበት ወንጀል የሚሰራበት ቦታ ላይ ምንም ይሁን ምንም ይሁን ዝም ማለት መንግስትም ዝም ማለት ህዝብ እንደ ህዝብ ማለት የለበት። ምክንያቱም ልጆቻችሁ በሰላም ወጥተው እንዲገቡ ቤተክርስቲያናችሁንም አካባቢያችሁንም እራሳችሁንም ከወንጀል ነፃ ማውጣት አለባችሁ። ሀገራችሁን መቆጣጠር አለበት። ይህ የመንግስት ጉዳይ አይደለም። በነገራችን ላይ እያንዳንዱ ኢትዮጵያዊ ትውልድን ማሳደግ ያለብን ልክ እንደ ኤሮፓያኖች ነው። ለሀገራችሁ መከራከር፣ ለሀገራችሁ መቆም፣ ሀገራችሁን መውደድ፣ ቅድሚያ ሀገራችሁን መውደድ። መንግስት ብቻ አይደለም፣ መንግስት ግዴታ አለበት እንዴ? 115 ሚሊዮን ህዝብ በ500 ወታደርና በአንድ 50 ገጽ ህገ መንግስት የሚቆጣጠርበት ግዴታ እኮ አይደለም። አንተም ግዴታ ነው ሀገርን የመጠበቅ። አስተማሪም ሁን ተማሪም ሁን ከአምስት አቅም መሄድ እስከቻልክ ድረስ ማየት እስከቻልክ መጠቆም እስከቻልክ ድረስ ከሰባት ዓመት በላይ እዚህ ሀገር ፍርድ ቤት ተቀባይነት አለ። ህፃናቶች የሚያወሩት ነገር ይቀበላል። ስለዚህ ሁላችንም ሀገራችንም የመጠበቅ ግዴታ አለብን። ሁላችንም መዘባረቅ ሳይሆን ትክክለኛውን ነገር መናገር፣ ጠቃሚ ነገር መናገር፣ ወንጀልን መከላከል ግዴታችን። መብታችንን ደግሞ የምንጠይቀው የጠየቅነውን መብት የምንቀበለው አብረን ስንሰራ ነው። አይ ጥያቄ ጠይቅ ያለው እና አይ መንግስት ያደርግ እንዲህ ብሎ ነገር የለም። እኔም መንግስት ነኝ። ለቤቴ እኔም መንግስት ነኝ። እኔ ካልረዳሁት መንግስትን፣ እኔ ካልጠበቅኩትኝ፣ ወንጀልን ካላጋለጽኩኝ የሚሆን ነገር የለም። ያ እኩልነት ግዴታ ነው። ማንም መብቱ እንዲነካ ማንም ፍላጎቱ የለው። ያ ግን በቤተ ክርስቲያን ስም በእምነት ስም የሚሰሩ ስራዎችን መታገል ግዴታችን። ይሄ እግዚአብሔርም አይወደው፣ ምክንያቱም የምንቀጣው አብረን ነው። ለዚህም ነው እየተቀጣን ያለ ነው። ይሄ በአባባል ቄስ ስለሆነ ምንጥርቅስዬ ስለሆነ እንዲህ ስለሆነ ይከበር የሚባል ነገር የለም ብሎ ነገር የለም። ስለጠመጠመ ጠምጥመው ምን ብለው ስንት ነገር የሚያደርገዋል። ስለዚህ ጥምጣሙ መታየት መገለጽ አለበት፣ መውጣት አለበት፣ መታየት አለበት። አሁንም ይህ ሰውዬ ከሰውታል። ምን አይነት አይዞሽ አይነት ነገር እንደሆነ እኔ ሊገባኝ አልቻለ። መንግስትን መክሰስ ማለት ነው። ሊገባቸው መንግስት የሚከሰስበት ጊዜ መጣ። በኢትዮጵያ ታሪክ የመጀመሪያ ሊሆን ይችላል። ይሁን ለግን ደስ የሚለው ዲሞክራሲ መብታቸውን ተጠቅመው ነው መንግስት የሚከሱት ወይስ ምንድን ነው? ማንኛውም ኦሮሞ ከእዚህ ጎን ነው ወይ? በስነ ስርዓቱ ያስተካክሉታል ወይ ወደሚፈልጉበት መንገድ ይሄዳሉ። ይህን ነው አይ ጂዲዬ፣ እንዴት ነሽ? እኔ ቆንጆ። አይ እንዴት ነሽ ማማ? አለው የምትይውን ነገር እያዳመጥኩኝ ነው። በጣም በጣም ጥሩ ነገር ነው ስትይ የነበረው። ይሄ ነገር የእምነት ጉዳይ አይደለም፣ ይሄ የኦሮሞማ ጉዳይ ነው። ማናችንም ማንም በፖለቲካ ችግር ያለበትም ሁሉም ማህበረሰብ ኦሮሞም ሆነ ሌላው ብሔር ብሔረሰብም ሆነ ከዚህ መንግስት ጋር መሆን አለበት። የምንቃወምበት ሰዓት ላይ እንቃወማለን፣ የምንደግፍበት ሰዓት ላይ መደገፍ አለብን። ትልቁ የባርነት ከረጢት እየተፈታ ነው። ያም ማለት ደግሞ የኦርቶዶክስ ቤተክርስቲያን ማለት ነው። ያን ስል ኦሮሞ የኦርቶዶክስ ኦሮሞ አማኞችን አይመለከትም። ኮፒ ሊንክ። ስለዚህ ሁላችንም
አሁን ሰላማዊ ሰልፍ አለ ተጠርቷል የኦሮሞርቱ ደግሞ ያ መንግስት ሰላማዊ አስቸኳይ አዋጅ አውጥቷል እና ያንን ነገር የኦሮሞ ሙስሊሞችም ሁሉም ኦሮሞ የሆነ በብሔር ብሔረሰብ የሆነ ሁሉ እነዚህ የኦሮሞን ኦርቶዶክስ ሰፖርት ማድረግ የኦሮሞን ነጻነት ሰፖርት ማድረግ የሚፈልግ በዚህ ነገር ውስጥ መሳተፍ አለበት። ይሄ ይመለከተናል። የእምነት ጉዳይ ሳይሆን ይሄ የኦሮሞማ ጉዳይ ነው። ስለዚህ እዚህ ላይ ያለነው 1700 ነው። ይሄን ነገር በጥንቃቄ እንየው። የፖለቲካ ችግር ያለብን ሰዎች ማለት የፖለቲካል ፓርቲዎች እዚህ ላይ አንዱ ነው መንቀሳቀስ አለባቸው። ሲሰራ አብሮ መስራት ነው። ግቡ ነው አልስማቸው ስለማላ ይቅርታ። ሉዛን ለላሽ ደግሞ ለማስተካከል መጣር ነው። እየሰራ ነው የምንፈልገው ነገር ያረጋግልን ነው። አብረን ተጋግዘን መጓዝ አለብን። ይሄን ነው ምለው። ነ ቴንክ ዩ ጂጂ ይሄን ነገር በማቅረብሽ ይሄን ነገር ይሄን ሐሳብ አመጣተሽ እዚ ላይ በማውራትሽ በጣም ትልቅ ችሎታ ነው ይሄ። ይሄ ነገር የሚገባው ይሄ ምስጥር የሚገባው እነት ኦሮሞ ሆኖ በዚህ ነገር ውስጥ ያለፈ ሰው ብቻ ነው የሚገባው። አንድ ስቶሪ አለ። ጀግናው ታደሰ ብሩ ከኃይለ ሥላሴ ነው ከንትን ጋር ሲጣላ ከበር ያረገችው ኦርቶዶክስ ቤተክርስቲያን ነች። አባሳት ሂዶ ከሸፈተበት ቦታ ለርቅ ብለው አመጣተውት አስገድለውታል። እና ኦርቶዶክስ እምነት በኦሮሞን ኢንክሉድ ያላረገችው የኦርቶዶክስ እምነት የምታካሄደው ሁሌ ፖለቲካ ነው። ያንን የፖለቲካ ደም ስር ደግሞ ማፍረስ አለበት። ኦርቶዶክስ ማደግ አለበት እንደ እምነት ግን ፖለቲካል ኬዝ ይዞ የሚመጣውን ማህበረሰብ ግን ከዛ ውስጥ ማውጣት አለበት። የኦሮሞ ኦርቶዶክስ በኦሮሞ ሀገራት ውስጥ መስፋፋት አለባቸው። ያንን ደግሞ ሁላችንም የኦርቶዶክስ አማኝም ሆነን አልሆነን ሙስሊምም ጴንጤም ሁሉም አብሮ ይሄንን ነገር ሰፖርት ማድረግ አለበት። ስለዚህ ሁላችንም እንነሳ። ትግላችን የማብቂያ ሰዓት ላይ ደርሷል። እንቅፋት ሆኖብን ለነጻነታችን እንቅፋት ሆኖብን የነበረው ይሄ ነገር ነው። የኦሮሞ ህዝብ ሁሉ ያቋል ይሄንን ምስጥር ታሪክ ተምሮ ያላደገ አንድም የኦሮሞ ልጅ የለም። ስለዚህ አብረን ተያይዘን እንነሳ እንጓዝ። ነጻነታችን ደርሷል። ሰፖርት እናድርግ ይሄንን መንግስት። አብረን ቆመን ይሄንን መንግስት የሚቃወመውን እንቃወም። መንግስትን የሚቃወም በዚህ ሰዓት ግን የኦሮሞ ጠላት ነው። ይሄንን አውቀን ብንቀሳቀስ ቆንጆ ነው። ልሻለሁ ጂጂዬ። እሺ ግልጥቆ ተለፈ አመሰግናለሁ። እሺ ማይ ይውዳ እግዚአብሔር ይመስገን። ከእረፍት እኮ ሪታየርመንት አድርጌ መለሱኝ እኮ እነዚህ። እኔም እኮ አድርጌ ነበር አንተን ተከትዬ አይስወር አንድ ወር ጠፍቼ ነበርና ግን ይሄ ነገር እንደምታውቂው ከ3 ዓመት ከ4 ዓመት በፊት ተሰራበት የነበረው ነው። እኔ በቀለል የጀመርኩት ቄሱኝ ምናምን አንተ ለእንደም የጀመርከው ባይብል እዚህ ለኛለ ነው። ስለዚህ ሃይማኖት ነገር ሆን ብዬ ነው ሃይማኖቱን ለማንቋሸሽ ሳይሆን ካስታውሽ ከ3 ዓመት በፊት ሮሚያ የራሳቸው ቤተ ክህነትን መስረት ሲሉ ጥራሽ ሲኖዶስ አላሉ ሜዛን ግዚ እና እንዴ ወዲያውን ነው ኤክስኮሚኒኬት ያደረጓቸው። ወዲያውን ነው ጥያቄውን እንኳን እንደ ሰው ወይም ደግሞ እንደ ተዋህዶ ልጆች እንኳን ጥያቄውን ተመልክተው እሺ እናስበበታለን ምናምን ይባላል። ወዲያውን ኤክስኮሚኒኬት ነው ያደረጓቸው። ወዲያውን ስም ማውጣት ጀመሩ። ቄስ አይደሉም ጳጳስ አይደሉም ማለት ጀመሩ። እና ለዛ ነበር እኔ በቀልድ በኩል ኢቭን ዶው እኔ ታቂያለሽ ቀልደኛ ላይ ቀልዳለሁ ግን የቀልድኩበት ምክንያት ነው ሁሉም በራሱ ቋንቋ በራሱ ባደው ስለ ኦርቶዶክስ ብዙ ማውቆ ነገር አለ። የኢትዮጵያ ኦርቶዶክስ ተዋህዶና የኢስተርን ኦርቶዶክስ ይለያያል። የሚቀደሰው በገዛ እኔ ዛሬ ሳነብ ነበር የሆነ ሰው ተሰጥቶኝ ጨርስና ነገር እናገራለሁ በጣም ይላል። እና ማለት መናገር የፈለኩት እንታቃለሽ ነው ዳቆን ነበርኩኝ አሁን ተዋህዶ ባልሆንም
በጣም አንድ የቀጠለ ውሻ የሚባለው ተምር ያለው አውቃለሁ በደንብ ነው የተዋህዶን የማውቁና ኢትዮጵያ ውስጥ ብቻ ነው ባለ ወይ በግዕዝ የሚቀደስ ኦኬ ኢትዮጵያ ውስጥ ብቻ ነው ኦሪየንታል የሚባሉት ኦርቶዶክስ በየሀገራቸው በሌላ ቋንቋንም የሚቀደሰው ደግሞ ግዕዝ ደግሞ በመጀመሪያ ኦርቶዶክስ በግዕዝ አይቀደስም ነበር ውሸት ነው በመቼ ዓመተ ምህረት እንደመጣ ራሱ ብታውቁ ትደነግጣላችሁ ምክንያቱም ቀላል እኮ ነው በግዕዝ ለመጀመሪያ ጊዜ የተጻፈው መቼ ነው ብሎ እንትን ማድረግ ነው አንዳንዱ ግዕዝን የኢትዮጵያ ኦሪጂናል ላንጉጅ አድርጓል መጽሐፍ ቅዱስ እኮ ኢትዮጵያን ኩሽ ብሎ እኮ ነው የሚጠራት ገባሽ ኩሻይቶች የሚናገሩት ቋንቋዎች ነበሩ የጠፉ እንደዚህ ያጠፉት ማለት ነው ስለዚህ አሁን ይሄ ጥያቄው የኦርቶዶክስ ሳይሆን የማንነት ነው ኦሮሞ ጠል የሆነ የተዋህዶ ቤተክርስቲያን ላለፉት አመታት ያው ታውቂያለሽ በሜልክ ጊዜም በአጼ ቴዎድሮስ ጊዜም በአጼ ዮሐንስ ጊዜም እስከ ኃይለ ሥላሴ ድረስ ኦርቶዶክስ እንደ ሀገር ነበረች ራሷን የምታው አሁንም የሚያዩት ራሳቸውን እንደ ሀገር ነው ለዚህ ነው ጦርነት የሚጠሩት ለዚህ ነው ኤክስ ኮሚኒኬት የሚያደርጉት ለዚህ ነው እንደዚህ የሚደነፉት ማለት ነው አሁን እኔ የውላችሁ ማውገዝ መብታቸው ነው እነዛኞች ደግሞ የኦሮሞ ሲኖዶስ እና የብሔር ብሔረሰቦች ሲኖዶስ ብሎ መመስረታቸው ተገቢ ነው እኔ እንደውም ተናድጄ ነበር ከሶስት ዓመት በፊት ብዙ ዋጋ ከፍያለሁ ለምን መሰለ የዛኔ አብይ ትንሽ ሞቅ ብሎት ወዲያውም ነው ጠርቶ አስጠንቅቋቸው ተታረቁ እና አብራችሁ ስሩ ብሎ በሱ ግዴታ ነው እኛም እኮ የተጣላን እኮ በዛ እኮ ነው የኦሮሞን ጥያቄ እንዳለ ኢግኖር ዳርግ ትክክል እሱ ለፖለቲካው ጥቅም ሲል ነው ያደረገው እንጂ አምኖበት አይደለም ገባሽ አሁን መልሶ ዛሬ እንደዚህ አድርጌላችሁ እንደዚህ አድርጌላችሁ እያለ የፖለቲካ ጥቅሙን ተናግሯል ነገር ግን ተመልከች እያደረጉ ያሉት የኦሮሞ እና የብሔር ብሔረሰቦች ሲኖዶስ ሲመሰርቱ ባደወይ አማራ ሁሉ አለ ከዛ ውስጥ እንዴት አድርገው እንትን እንደሚያደርጉት ወደ አምስት አማራዎች ናቸው አሉ አሁን እያደረጉ ነው በድሮ ጊዜ ለኦሮሞ ዳቆን በቂ ነው ይባላል ለጵጵስናና ለሊቀ ጳጳሳት አይመጡንም እየተባለ ይወራ ነበር መቻንሶ የሆነ ተረት አለ አንድ አማራ ሲሞት ሁለት ኦሮሞ ቅበሩ እያሉ ያው በኦሮሞ ሳይሆን በሌላ መንገድ ነው የሚናገሩት እኔ ጎንደር ነው ያደኩት እኔ ሁሌ እውነቱን ነው የምናገረው እኔ አት ዘ ኤንድ ኦፍ ዘ ዴይ ክርስቲያን ነኝ እውነቱን ተናግሬ በሞት ይሻለኛል ገባሽ ብሄር ለእኔ አንቺም ብዙ ጊዜ ይሻለው ለእውነት መሆንም አለበት እኛውን እኔ ለኦሮሞችም ቆሞ ኦሮሞ ስለሆንኩኛል ባለቤት ኦሮሞ ስለሆነች አለም አንዳንዱ ባለቤት ኦሮሞ ስለሆች አይደለም ትክክል ስለሆኑ ነው እውነታቸውን ነው የጠየቁት ጥያቄ ከስልሳ ዓመት በላይ ነው ሲጠይቁ የነበሩት ስልሳ ዓመት በላይ ባደወይ በኦሮመኛ እኮ ነው መጽሐፍ ቅዱስ መጀመሪያ የተተረጎመው በ1988 አባባረኛ ግን የኦሮሞ ታሪክን ኢቭን በተዋህዶ ሁሌ እንዳፈኑት ነው ፎርጌት እንኳን ይሄ በፖለቲካና ለሀገር ያደረጉትን ነገር መጽሐፍ ቅዱስ ኩሽ እያለ ይጠራል የኩሻይት እንግዲህ ከየት እንደመጡ እናውቃለን እኛም ሁላችንም ወንድማማቾች እናውቃሉ አሁን ይህን እያደረጉ ያለ ባጠ ወይ እሱ ምንት እሱን ሲያወጡ ታያላችሁ ባጩ ለምን ነው የሚወጣው ሁሉ ነገር ፓትሪያርኩ በስልጣን ባደው ፓትሪያርኩን ጁንታ ይያሉ ዘግዝቀው ሲሰድቡት የነበሩት እነማን ናቸው ፋን ፖለቲካና ሃይማኖት የተቀላቀለባቸው በባለፈው እነ ልደታ ያያ የሚባሉት ዳቆን መስለውነ ገንዘብ ሲሰበስቡ ፋኖ ነኝ ብሎ ወጣ ራሱን አጋለጠ ለፋኖ እንደዚህ ገንዘብ ለካ ለቤተክርስቲያን የሚሰበስበው ገንዘብ እየወሰዱ ለፋኖ ማስልጠኛ ነው የሚያደርጉት እሱን ደግሞ አፎ ለምታውሎበት ካስታውሽ ከተቀበለ የሚሰራው ገዳም ፋኖ አይሰለጥንበት ማለት ተሳፍቶ ነው ያለው ከዛ በኋላ ምክንያቱም ኢትዮጵያ በትሄጃ አብዛኛው ፋኖ የሚገኘው ገዳም ውስጥ ነው እውነቴን ነው የምላችሁ ይሄ ትክክለኛው እውነት ነው ለአማራ ነፃ እንዲወጡ ስለምፈልግ ነው እንደ አንድ አማራ ነፃ የሚወጣው ይሄ አታላዩ ኦርቶዶክስ ስምን በኦርቶዶክስ ስም የሚነግዱ ሲኖዶስ ውስጥ ገብተው ማለት ነው ያላቸው ሀብት ንብረት እስኪ የጳጳሳቶችን እስኪ ንብረታቸው እስኪ በገቨርንመንት ይውጣ በመንግስት ይውጣ እስኪ ያላቸው ሀብት ይዘርዘር በገዳማት ያሉትና በኦሮሚያ ክልል በራሳቸው ፍቃድ ነው በኦሮምኛ እየተረጎሙ የሚያስተምሩትም እንጂ ሲኖዶሱ እየረዳቸው አይደለም እና እኔ ከነሱ ጋር ነው የምቆመው ከታሪካዊ አንጻር ከመጣን ደግሞ እስከ 1959 ከ1959
ካስታውሽ ማለት ነው በ1959 ነው ለመጀመሪያ ጊዜ ኢትዮጵያ የራሷን ፓትሪያርክ መሰረተችው። ሲመሰረቱ ደግሞ ከግብጽ ተጣልተው ነው በህጋዊ አንቀበልም ብለው ነው። ህጋዊ አይደለም ኃይለ ሥላሴ ራሳቸውን ሲኖዶስ ምረጡ አለ። ከህጋዊ ባልሆነ ቀነናቸውን ዶግማ ሳይሆን ቀነናቸውን ሰብረው ነው ያደረጉት። አንድ ጊዜ ብቻ አይደለም እንደገና በደርግ ጊዜ ካስታውሽ ደግሞ አቡነ መርቆሪዎስ የመላኩ ተፈራ ቀኝ እጅ ነበር። የጎንደር ሊቀ ጳጳሳት ነበር መላኩ ተፈራ። እልም ያለ ገዳይ ነበር። ቀይ ሽብርና ቢጫ ሽብር ሲያስተናግድ የነበረ ነው። ከዛ በኋላ ፓትሪያርክ ሆነ። ሶ አሁን ለምንድን ነው ኦሮሞዎች በሰላማዊ መንገድ እኮ ነው ብትካይሽ፣ ማን ነው ጥላቻን እየሰበከ ያለው? ማን ነው እንጋደል፣ ማን ነው እንደዚህ እናደርግ እያለ እየሰበከ ያለው? እነሱ እኮ በቃ ጠየቁ ሲያወግዟቸው፣ በቃ የራሳችን ሲኖዶስ መስርተናል ካወግዛችሁን። ልክ አቡነ መርቆሪዎስ በዋሽንግተን ዲሲ ወደ አሜሪካ በ1992 ሲወጡ እዚህ መጥተው የራሳቸውን እንትን ሲኖዶስ መስርተዋል። ይህ አይታያቸውም። ሶ እነሱ እንዲያውም ያደረጉበት መንገድ በጣም ጋጠወጥ በሆነ ነው። እነዚህ ልጆች ግን ከ60 ዓመት በላይ ጠብቀው ከ3 ዓመት በፊት እንዳልሽው ያሁሉ ጫጫታ ያሁሉ ነገር አድርገው አብይ አህመድ በመሀላቸው ገብቶ ለኢትዮጵያ ሰላም ሲባል ቆይ አሁን ተረጋጉ ብሎ እንትን አደረጋቸው። አሁን ግን የራሳቸውን መስርተዋል። እምፈራም ወይም ደግሞ ሆፕፉሊ ዲስ ታይም እንትን ማድረግ የለባቸውም፣ ወደኋላ መመለስ የለባቸውም። ፕሬሰደንት ይሄ የሚያወሩት እዮዳብዬ የመጣ 3 ሰው ምናምን ውሸት። አሁን ሁሉም ቦታ ላይ አቀባበል አለ፣ ሁሉም ቦታ ላይ ኦልሬዲ አልቋል። አሁን ችግሩ ምንድን ነው? ቤተክርስቲያኗ ክስ መስርታለች። ማንን እንደከሰሰች ታውቃለህ? አብይ አህመድ። አብይ አህመድ እገዳ፣ እንደዚያውም ከሀገር እንዳይወጣ በአንድ ጊዜ እኮ ነው። እነዚህ ሰዎች እኮ እብድ ናቸው። የዚህን ያህል አንተ ምንድን ነው የሚፈልጉት? ሀገሪቷ እንድትጠፋ ነው? የድሮ ስርዓት ናፋቂዎች ናቸው። አየሽ፣ እኛ በአንደኛ ክፍለ ዘመን ያለን ተጋብተን ተዋልደን እኛ በጣም ወደፊት ሄደናል። እንደው ምን አይነት ውሳኔ ይወስናል? አሁን የሰውዬ እንደዚህ አይነት ግን አንዳንዴ እኔ ማለት እግዚአብሔር ስለዚህ ልብ እንትን ትዕግስቱን ይስጠውና ስቆ ምናምን የዲሞክራሲ መብታቸው ነው ብለው ስቆ ቢያልፉ ደስ ይለኛል። ግን አሁን ዛሬ አዋጅ ወጥተዋል። አሁን ምናልባት አዋጅ ወጥተዋል እና ምንም አይነት እንቅስቃሴ እንደማይኖር ነው አሁን ባለው የተቃውሞ ሰልፍ ላይ እነሱ የጠሩት ላይ ማለት ነው። ምንም እንትን ብሏል፣ አዋጅ ወጥተዋል። መፈንቅለ መንግስት ለማድረግ እኮ ነው ጂጂ ባደወ የወላችሁ ተደርግ ተሞክሯል እኮ መንግስት ለማድረግ ሞከሩ። አሁን ይህ ሁሉ ስታያቸው እነዚህ ሰዎች ካስታወች በባለፈው ቀሳውንት ናቸው እያልን ፋኖን ይቅርታ በሉ እያሉ ሜላትን እንኳ እንደዛ ሲያጨናንቋትኝ ታስታውሻለች ማለት ነው። እንግዲህ ቀሳውንት ናቸው፣ ጳጳሳት ናቸው፣ ሊቀ ጳጳሳት ናቸው። ዮናስ ሙሉነ ማኛ ማለት መጨረሻ ኦርቶዶክስ ተዋሕዶን ያዋረደ በኦርቶዶክስም እየነገደ ያለ ሰው ነው። እንዴት ነው እኔ እኮ በቃ እኔም ባለጌ ልሆን ጂጂ፣ አንቺ ምሽ ተናጋሪ ልትሆኝ እንዴት ነው ሊቀ ጳጳሳት በዚህ ሰውዬ ቤት ኦርቶዶክስን ያዋረደ የተሳደበ ሰው ቤት ናቸው? እዛ ጋር እኮ ነው ያሉት። እዮዳ ማንም ሰው የላቸውም እነዚህ ሰዎች። ቤተክርስቲያን እኮ እዮዳ ባዶ እኮ ናት ቤተክርስቲያን። ማን ጋር ሄዱ? ከምትጠፋ እኮ ነው ከምትጠፋ ባዶ ናት ከምትጠፋ። ስጡን ለኛ ህዝባችንን እናስተምርበትና ጥሩ ክርስቲያን እናሳድግበት እኮ ነው። ባዶ ናቸው እኮ ባዶ ናቸው። ትክክል። ማን ነው ከነሱ ጋር የቆመው ዘፋኝ? እዮዳ ባታየውም እንዴ? እኔ እኮ ባለቅስ ደስ እንደሚለኝ ታውቃለህ። ምክንያቱም እዮዳ አንተም ከዛ ነው የወጣው፣ ከዚህ ቤተክርስቲያን የወጣው የተጠመቅንባት ናት። ገባ? ለምንድን ነው የወጣ ነው? ምንድን ነው ችግራችን? ለምን እውነት ስለማያስተምሩ ሌቦች ስለሆኑ እሱ ብቻ ነው በጊዜ የሚቀደሰው። እዮዳ የተገኘው የወንጀል እንትን ከምትጠብቀው መናገር አልፈልግም። እዚህ በቃ ቤተክርስቲያኑ የወንጀል መመሸጊያ ነው። በቃ መመሸጊያ ይቶ በግዕዝ ማስተማሩ መዝረፉ ብር መሰብሰቡ ብቻ አይደለም፣ መዓት ነገር በተለይ ፊንፊኔ ላይ መዓት ነገር ነው የተገኘው። በየቤተክርስቲያኑ መዓት ነገር። እንዲያውም እኔ አብይ አህመድ ይህን አፖርቱኒቲ ተጠቅሞ ማለት ነው መመርመር አለበት። በቃ በየገዳማቱ በየጳጳስና ሊቀ ጳጳሳት ቤቶች ማለት ነው። ምክንያቱም ይኸውልሽ በመጀመሪያ የኢትዮጵያ መንግስት ጦርነትን የታወጀበት ይህ በቃ ጦርነትን የታወጀበት አብይ አህመድ በዚህ ጉዳይ ላይ ምንም አላደረገም፣ ምንም የለበትም፣ እጁ የለበትም። ግን ካየሽ እሱ ላይ ነው የተነሱት። እንዳልኩሽ ታውቂያለሽ፣ አብይ ያለን ሁለታችንም የተለያየ አመለካከት አለን። አንቺም ነው። ግን በዚህ ጉዳይ ላይ ለምን ወደ እሱ መጡ?
ለማስፈራራት ከዚህ በፊት ከሶስት አመት በፊት ማርገውት ነበር ካስታውሽ ሰላማይ ሰፍ ሊወጡ ብሎ አብይ አመደ የሆነ ቦታ ሽልማት ይሸለም ቢሎስ ጠብቁ ብሏቸው ማለት ነው 4 ኪሎ ድረስ ሄደው ነው ይቅርታ የጠየቁት ካስታውሽ እና ቡና ሞልቆሪዎስ አንገታቸው ለብለው ማለት ነው አሁንም ደግሞ ሲመለስ እነሱ 3 ቀን ነው የሰጡት ባይ ዘ ወይ ጾም ጾሎት ብለው 3 ቀን ላለፈው 3 ቀን ሲሳደቡ ነው ያሉት አይገርምም ጾም ጾሎት ማለት አንቺ እኮ በቃ ጾም የነነዌ ጾም ጾሎት ማለት ባይ ዘ ወይ የነነዌ ጾም ጾሎት ኃጢያተኛው ነው ኃጢያተኛ ነን እያሉ ነው ችግሩ ከኛ ጋር ነው እያሉ ነው ከባሽ ጾም ጾሎት ብለው ግን ሲሳደቡ በቃ ያልቀራቸው የለም እኔና አንቺም ካፋቸው አንወጥ ለምሳሌ ብሎክ አካውንታችንን ለማዘጋት በሙሉ ግሩፕ ሰርተው ሰርተዋል እኔ ለምጆአለሁ ታቃለ ጂጂ የኔ አካውንት ዘግቶ ማክም አይዘጋም ይሁን ተረግሟል የኔ ነው እንጂ እንዴን ካልኩኝ ይዘጋል በቃ እኔ ይኸውልሽ ያንኛውም ትልቁ አካውንቴ እንዳልተዘጋን ጭራሽ ይኛው ያደገ መጣ ተመልሼ ስመጣ በትንሹ ነው የምገበው 10000 ሰው ነው የተከተለኝ በሶስት ቀን ምንም ችግር የለም እኔ ተከተሉኝ ብዬ ማላቅ ምን ያደርግልኛል እኔ እንዳልኩሽ ተናግሬ የምወጣ ሰው እንጂ ገንዘብ አልሰራበት ምን አለበት ጀስ ተናግሬ አንጫጭጭ አስቂያጫውቼን የሚሄደው እሱ እኔ ልናገር የፈለኩት አሁንም የምናገረው የአማራ ፋኖ ኦርቶዶክስ ተዋህዶ የወደቃችሁበትን ሰው ተመልከቱ የወደቃችሁበትን የእናንተ ሰው እንደሌላችሁ ለምን ነው ሰው የሌላችሁ አንዱ ምን እንዳልተቀለሽ አንዱ ቄስ አብይ አህመድ ከቤተ ክርስቲያን ሰው ብቻ የሚመጣ መስሎታለኝ ከጫት ቤት ይመጣሉ ከመጠጥ ቤት ይመጣሉ ቢኮዝ አብዛኛው ኦርቶዶክስ ተዋህዶ ልጆች እዛ ላይ ያሉት ብሎ አሁን ሞልቶ ተናገረ አሁን ሞልቶ የኛ የተዋህዶ ልጆች ጫት ቤትና ዳንስ ቤትና ዳንኪራ ቤት ነው ያሉትኝ ከዛ ሃይማኖት የተነካ ያሉ ይመጣሉ እንዴ ጂጂ እንዴ ነው አንቺ የማትኖርለት ሃይማኖት እሞትለታለሁ ብለሽ የምትመጪው የማትኖርለት ሃይማኖት ራስዎ ያፈረሱት ራሳቸው ያፈረሱት ለጫት የለም እኮ ሰው የለም እኮ ባዶ እኮ ነው አሁን እኮ ይወልሽ ባዶ ነው ከሰሜን ውጭ ማለት ነው ባዶ ነው ሰዎች እየወጡ ነው እና እነዚህ ሰዎች ካቶሊክ እንደሆነ አላሉ ጴንጤ እንደሆነ አላሉ እንዲያውም የፈለጉት በኦሮሞ ክልልና በቤርገርፎች ያሉትን ኦርቶዶክሶችን ለማገልገል በቋንቋቸው አንታፕል ዳ ደግሞ ወለን ለመናገር ሰላምም ለማምጣት ነው እንዲያውም ሰላም ያመጣል በያስባል ቢካቱም በኦርቶዶክስም ነው ኢትዮጵያ የተቆጣጠሯት ያ ሌላ እንት ሌላቸው ሌላ ኃይል ሌላቸው የኢትዮጵያ መሸሸጊያ ነው ነጭው የሌቦች መሸሸጊያ ነው እና ይሄ ነገር አሁንም እኔ ምብይ 3 ቀዳ ከ3 ቀን በኋላ ተመልሼ ወደ ገዳም ገባለሁ ግን ይሄ እየጠበቅኩኝ ነው 3 ቀን ብለዋለኝ እሺ ምንድነው የሚያርጉት አሁን ጂጂ ወለ ዲኮር 3 ቀን አሉ ዛሬ 3ኛው ቀን ነው ኦኬ አይታችሁ እንደሆነ ዩዳብ አይታችሁ እንደሆነ የትላንትናው ጫጫታ ዛሬ ገዝገዟል ከትላንት ወዲያ የነበረው ዛሬ አሁን ምንድነው አሁን ምን ብለው እንደሚመጡ ታውቃለህ አሁን ደግሞ ነጭ ልብሱ ተበደባል ማለት ነው በጣም እኮ የሚገርመው እሱ እኮ ነው ትናንትና እንደውም ጭራሽ ይሁን ማኛ ጆን ቤት ገብቶ ቲፒኤልኤፍን ሲለምን ነበር ትግሬዎች ከኛ ጋር አብራችሁ ቆሙ እንወዳቸዋለን እናንተ እኮ ምንም አላረጋችሁንም እያ ውርደት ተመልከቺ ለጥቅም ነው ኦሮሞንም ትግሬንም የሚፈልጉት ማለት ነው ለጥቅም ነው እንዴት ነው እኔ እኮ ያ ሁሉ ሰው ሲሞት ያ ሁሉ ቤተክርስቲያን ሲፈርስ ወለጋ ላይ ትግራይ ላይ ያ ሁሉ ነገር ሲደረግ ጥቁር ለብሰው ማቅ ያለበሱ እንዴት ነው ዛሬ የቤተሰቦች እና የኦሮሚያ ሲኖዶስ ተመሰረተ ሲባል እነ ጁዋር እንኳን በቀለ ገርባ እነ ሐምዛ እስር ቤት ውስጥ የሶስት ቀን ጾም ጸሎት ራብ አደረጉት ለትግራይ ብለው አደረጋው እኛ እንኳን የፕሮቴስታንት ምን ወጥቻለሁ እኛ ራሳችን እጃችን ቪዲዮ ዳፕትስ ይለኛል አንተ ራስህ አብረ ወጥተ ነበር እጃችንን ጭነ እኔ ራሴ ከትግራይ ጋር ነው መቆም እንደዛ አብይን እንደዛ ጥምብር ኩሱ ነበር ማውጥ ምክንያቱ ለሰላም አይህዝ ትክክል እና እኔ የምለው እንዲያውም ጭራሽ የአማራዎች ዮናስ ሙሉ ለማኛ እየተጫወትባችሁ ነው እሱን ያዋረዳችሁ ኦርቶዶክስ ታሳለ ይወዳር እሱ ይህንን ነው የሚፈልገው ኦፍኮርስ ለገንዘብ ነው ግን አሁን ደግሞ ስለማይሰጡት ቁጭ ብሎ ስለሚወረውሩለት ምናምን ልክ አሁን ደግሞ እሱን ቢያቆሙ እመነኝ እየወዳብ ወጥቶ እናንተ ሌቦች ብሎ ካልሰደባቸው ጂጂ አይደለችም ትላለች ከአራት ሳምንት በፊት እኮ ሰርቧቸዋል እኔ እኮ ቪዲዮ አለኝ ፖስት አድርጌዋለሁ ከአራት ሳምንት በፊት እውነቴን ነው የምልሽ ከአራት ሳምንት በፊት ኤርሚያስ ነው ያበላሽው ወንጌላዊ ኤርሚያስ ነው ያበላሽው ወንጌላዊ ኤርሚያስ ዮኒ ማኛን ባያስወጣው ኑሮ እኮ እየሰደባቸው ተገልብጦባቸው እኮ ነበር ተገልብጦባቸው እንዲያውም እኔ በስዕል አድኖ አላምንም በራሴ ገንዘብ ገዝቼ ጭራሽ እያለ ሲያዋርዳቸው ነበር ግን እነዚህ ሰዎች ያውቃሉ አክቹሊ ማን ነው መዝሙረ ያሬድ የሚባለው ልጅ ከሁለት ቀን በፊት ከዮኒ ማኛ ቤት ገብቶ ማለት ነው
አንድ ሌላ ልጅም ነበርና በቃ መጋደል አለብን መደባደብ አለብን ዩኒማኛ በቃ የያዛችሁትን ነገር ይዛችሁ መኪናም ሆነ ቁልፍም ሆነ ምንም ሆነ ይዛችሁ ሂዱና ደብድቡ ተጋደሉ ሲል ዳቆን ያሬድ አይ አላወገዘውም ሞከረንት ለማለት ሞከረ አይ በዛ መንገድ አይደለም እኛ አባቶቻችን አንቀደም አባቶቻችን ካሉ እናደርጋለን እነዚህ ልጆች ለመጋደል አይተሽዋል እሱ አያወግዙትም ሰውየው እንትን ነው ጭንቅላት በሽታ አለበት የሚናገሩን ቋንቋም ትናንትና የተናገሩን ዘላለም አይ እኛ የተባለው አለ ቤተክርስቲያን ያዘዘችን ጥቁር ልብሳችሁ ጾሙ ጸልዩ ቤታችሁ ቁጭ ብሎ ነው የተባለው አባታችን አሉታል እሱ ደግሞ ከመ ያኛው ምኩት እንተነሳበት ያዘመድኩ ነው እንዲበሉ እንደዚህ አድርጉ እንደዚህ ሆኑ እነዚህ ናቸው እንግዲህ መንፈሳዊ አባታው እኔ ራሴ ይሄው ለሰው መሞቱን አላቅም ነበር ትላንትና ጧት ላይ ነው ስንት ሰው ነው የሞተው ስለ ወደ 9 ልጆች ናቸው የሞቱት እኔ መዳንያምን ለምን ይዩዳ በእነዚህ ልጆች ህይወት መጥፋት ዋና ዋና የተባሉ ሰዎች ካልተጠየቁ እኔ ምን አለች መጠየቅ አለባቸው እኔ ባደወይ አብይም ወም ደግሞ እዚህ አሉትም ሰዎች መክሰስ ይችላሉ ይችላሉ ዮኒ ማኛ ቱቢያነሶቹ ምክንያቱም ኦፒስኮፒሶችና ሊቀ ጳጳሳት እሱ ቤት ስለሚገኙ ዳቆናት ስለሚገኙ አሁን ድሮ እንትን ዝም ብሎ ወረኛ ነው ይባላል አሁን ግን ፕላትፎርም እየሰጣቸውና የጥላቻ ንግግርና እንዲ ላይክ ቪዲዮዎች ነፋሉ በአማርኛ ስለ በእንግሊዘኛ ቢሆን አይናገረውም እንደዚህ አሁን እኔ ባክሽሊ ለተረጉመው ነው ቪዲዮዎችን እንዳለ ተርጉሜ እንደ ዶክመንተሪ አድርጌ ለለቀው ነው ትክክ እስከዛ ድረስ እኔ ግድ የለኝም የራሱ ጉዳይ እብድ ነው ይያልኩ ነበር ማለት ነው አሁን ግን ሊቀ ጳጳሳት ጳጳሳትና ዳቆናቶች እሱ ቤት በየቀኑ እየገቡ ይሄን ነገር ሲያደርጉ ዝም ማለት የለብንም ምክንያቱም ናው ረዩዳው የሃይማኖት ተረብሻ ጥሩ አይደለም ጥሩ አይደለም እና ሁላችሁም ባካችሁን እንትን አድርጉ ቦይካት አድርጉት ልጅ እሱ ነው እሱ ከተዘጋባቸው የት ይሄዳል ማንም አያጨው ጆሊ ኦሮሞ ፎሎ አንሱ ፎሎአችሁን እሱ ፎሎ አንሱ ብሏል አይደለ ፎሎ አንሱ ሪኮርድ ስለሚደረግ ችግር የለም ፎሎ አንሱ ሪፖርት ሌላው እሱ ይመስል እብድ ከተለው እኔ እንትን አሁን ፒቲሽን ሰራለው ልክ ከዩቲዩብ እንደተባረረ ከፌስቡክ እንደተባረረ እኔ እንደዚህ አይነት ሰው አይደለም ለምን ግን አሁን የሃይማኖት ጦርነት ከተነሳ እኔ ዮኒማኛ ምንም ስልጣን የለውም ግን ጳጳሳቶች ሊቀነ ጳጳሳቶች በየቤት በሱ ቤት እየገቡ እነሱ ነው አሁን ስልጣን እንተሰጡ ቦታ ሆኖ አለኝ የነሱ መድረክ ሆኖ አለኝ ከባሽ ሌላ ቦታ ማንም አያቸው ማን ነው መዝሙረ ያሬድ በራሱ ቤት ሲገባ 200 ሰው ብቻ ነው የሚያየው የሚያስቀው ነገር ተዋዶ ልጆች እኮ አይመለከቱም ግን ዞር ብሎ እኮ አያቸው አሁን ዮናስ ሙለማኛ ቤት የሚገባው ሁሉም ነው ከባሽ ወሬ የሚፈልገው ምንም ነው እንዴ ይሄ እኔ እንትን ሰራለሁ እኔ አሁን አምገነ ፒቲሽን ሰራለሁ ቪዲዮዎችን በእንግሊዘኛ እየተረጎምኩኝ በአማርኛ የተናገራቸውን ግደሉ ቁረጡ ምናምን ይያለ አሁን ሰሞኑን የተናገረው በፒቲሽን ሰርቼ ፖስት አድርጓለሁ ሁላችሁም ያን ፒቲሽን ፈርሙት ከዛ በኋላ ማለት ነው ስራአት መያዝ አለበት ይሄ ልጅ ከ10 አመት በላይ በጣም ልቅ በቃ የለቀቀ ነገር ያደረገ ነው ከባሽ አሁን በተለይ እንደዚህ አይቻላቅምና ሼማኙ የተዋዶ ያው ያማራት እንትሮሻቸው ይቅርታ አርጉልኝ አማራዎች ናቸው አብዛኞቹ እሱ ቤት የሚገቡት ፖለቲካና ሃይማኖትን የቀላቀሉ ማለት ነው ሼማኙ ጋይስ በራሳችሁ ቤት ገብታችሁ ቁስ ፍቅርና ሰላምን መስበክ ነበረባችሁ አረስ ግልም ቢሆን ደሞ ጣው ጋር ሄዱ ለአማራ ቆሞ ሞጣው አለ በቃ እሱ ጋር ሄዱ ሞጣማ እየሽው አይደል እንዴ ሞጣኔ ሌቦች ጋር ምናምን አልቀላቀልም ብሎ ጭራሽ ነጭ እየለበሰ ሲወጣ እሱንም እየሰደቡት ነው ይሄ ትክክል አይደለም ጥቁርም ለብሰው ሆነ ወነ ተገለው ቢሆን ላይ በግድ ቢሆን በጦርነት ቢሆን እነዚህ ሰዎች በሰላማዊ መንገድ እኮ ነው የጠየቁት የቆምኩኝ ከነሱ ጋር በሰላማዊ መንገድ 3 አመት በፊት ማብራራቸው ቆም ያለው በፌስቡክ ከሚሊየን በላይ የታየው ቪዲዮ አቡነ ንቁስ አታልቁ ብዬ የዲያስፖራ ፓትሪያርክ ነኝ ብዬ ገብቼ ቪዲዮውን አውሰው ቪዲዮውን ቢያዳምጡ ተዛ ውስጥ የተናገርኩት በራስቸው ቋንቋ ቢሰበክላቸው ኦርቶዶክስ ታድጋለች እንጂ አትወድቅም ትክክል ከባሽ ሌላ ደግሞ ራሳችሁን ኤጁኬት አድርጉ የግሪክ ኦርቶዶክስና የካፕቲክ ኦርቶዶክስ ልዩነት አለው በጣም ኃይለኛ ልዩነት አለው ትንሽ ስራቱ ደምቡ እኔ በደንብ ያያዩትኝ ነው አሁን ኢቭን ቤተ መቅደስ በጫማ ነው የሚገቡት ግሪክ ኦርቶዶክስ የኢትዮጵያው ደግሞ በገዛብ ለም የተጀመረው ቅዳሴ እሱን ደግሞ ወደፊት በታሪክ ቁጭ አረጋዋለሁ እንደገና ደግሞ ብዙ ነገሩ ዲቨሎፕ ያደረገ እየተለወጠ ነው የመጣው ስለዚህ አሁን እኔ እንደውም እንዳልኩሽ የቋንቋው ችግር እንደለላ ቃሉ ግን 98% የተዋዶ ልጆች ግዕዝ አይችሉም ለምን በግዕዝ እንደሚቀድሱ ታውቂያለሽ ምክንያቱም አደድበው አጀዝበው መያዝ ነው የሚፈልጉት ያ
ሰው እንዲያድግ አይፈልጉም ሰው እንዲማር አይፈልጉም በኦሮምኛ የሚቀደስ በግዕዝ የሚቀደስ ቅዳሴ በኦሮምኛ ቢቀደስ ትስቂያለሽ አንቺ ምን እንደሚሉ የሚሉት ቅዳሴ ውዳሴ ማርያም ውዳሴ እሱ እኮ ነው የሚለው እኮ ነው ካሁን ቀድም እኮ የተናገርኩት አንዳንድ የውላ መከራ የሚደርስብን እዛው የደገሙብን ይሆን ወይ ገባህ እና ስለማንሰማው ተሰብስበን ብቻ አሚን አሚን ኢትዮጵያ ተፈንዳ ኢትዮጵያ ትስረፍ ይሄ ይሆን ነው ብዙ እንትን አጋነታዊ ነገር አለው ያን ማጽዳት ይፈልጋሉ ያጸዱታል ደግሞ አይ ጋራንቲ ዩ የኦሮሞ የብሔር ብሔረሰቦች ሲኖዶሶች ያጸዱታል ምክንያቱም እስከዛሬ ማጽዳት አይችሉም እዛ ውስጥ ነው እኮ ማስተካከል ቢፈልጉ ለምሳሌ አንድ ኬስ ትምርቱን ማስተካከል ቢጀምር መናፍቅ ተብሎ ይባረራል እንዲያውም እኮ ካስታውሽ ከ20 years ago ነው ኢየሱስ ጌታ ነው ማለት ጀመሩት ጴንጤዎች ሲሉ እኮ ነው እንጂ ኢየሱስ ጌታ ነው ብሎ አያውቁም ኢየሱስ ይብሎ አያውቁም አሁን ያን ኢየሱስ የሚለው መናፍቅ ነው ተብሎ ይባረር ነበር ከቤተ ክርስቲያን ማለት ጴንጤ ነው ተብሎ እንግዲህ ኢየሱስ የሁሉም ነው ሰምኛለሽ ለምን እንደው ያን እንዳይባል የሚፈልገው ኪዳነ ምሕረት ማለት ነው አብዛኛዎቹ ቋማራዎች ቆራጆ ወደዋላ ከርሽኩ እንትሮች እንደዚህ ሰማታት ተብሎ 7 አመት እንደዚህ ቆመ ባንድ ግሩ ምናምን የሚባለው እኔ ያ አንየው ሃይማኖትን ዶግማና ቀኖኑ ለመናገር አይደለም መብታቸው የፈለጉት ማመን ይችላሉ ዋቄ ፈጣም እንደፈለገው ነው ሙስሊም እንደፈለገው ነው አከብራለሁ ግን የኦርቶዶክስ ተዋህዶ ልጆች ግን አንዱቡት እስኪ ተረዱት በኦሮመኛ ብዙ እየተተረጎመ ነው ብዙ መጻሕፍቶች እየተተረጎሙ ነው ጉድ ነው የሚፈነው በኦርመኛ ሲተረጎም በካምባታ በሐድያ በስልጤ በጉራጌኛ በተለያየ ቦታ ሲተረጎምና አሁን ማንበብ ሲጀምሩ መሸወድ አይችሉም እስከዛሬ ድረስ ግን አደንዝዘው ቄስ እኮ ነው በቃ መጥቶ በግዕዝ ይቀድሳል ምን እንደሚል አታውቂም 98% አያውቅም ያን ነገር መለወጥ አለበት ሞኝነት ነው ይሄ ሞኝነት ነው ወንጌል መስበክ የጀመሩት እኮ ፕሮቴስታንቶች ከመጡ ነው that's why ኦሮሚያ by the way ማለት ነው ኦሮሚያ አብዛኛው የፕሮቴስታንት እና የእስልምና እምነት ተከታይ ነው almost 18% ብቻ ኦርቶዶክስ ተዋህዶ አስበሻል ግን ለምን why ለምን ለውነት ኬር አርገው ቢሆኑ አንቺ ከሰሜን እነዚህ ጭራሽ ዓለምን እንገዛለን ያለው ኦርቶዶክስ ማለት ከሰሜን እንኳን ወጡ ደቡብ እንኳን ገቡ በዓለም ላይ ካሉት ሀገሮች በሙሉ አራት ሀገር ብቻ ነው የሚከተላቸው ግብጽ ሰሪያ ራሻ ግሪክ አለቀ ደግሞ እነሱ አይደለም መሪዎች ግብጽ ናት መሪዎች ባደው የካፕት ኦርቶዶክስ ብዛት ያለው ኢትዮጵያ መሪው ግን ግብጽ ነው በጣም ጥቂት ነው የግብጽ ኦርቶዶክስ ከባሽ እና 5% እስከ 1959 እነሱ ነበር የሚመሯቸው እነሱ ምን ያደርጋሉ መሰለሽ ጳጳሳት ሲላክ ከግብጽ ወደ ኢትዮጵያ ጳጳሳት ሲላክ እድሜ ልኩን ቋንቋውን ሲለምድ ምንም ሳያስተምር ነው የሚሄደው መጥቶ ዚጋ ቋንቋው መልመድ አለበት ምናምን እሱን እኮ ነበር ሲከተሉ የነበሩ እንደዚህ አይነት ስህተቱን ለማረም ከባሽ አሁን የውቀት ዘመን ነውና እኔ ከጎናቸው ቆማለሁ ጂጂ ያደረሻለሽ ነገር በጣም እኔ በሁሉ አካውንት ዝም ብዬ እዚህ ስልክ እየገዛው አካውንት እየከፈትኩ ነው መከተልሽ እነዚህ ወደ 8 አካውንት ከብቼ እየተከተልኩ ነው የልጆቼ ስልክ ሁሉ እየተጠቀምኩ ነው ለምን አሁን ያሽውና የምትቆሚለት ትክክል ነው እነሱ የጥቁር የሞት የጨለማ የድግመት መንፈስ ይዘው ሲመጡ ነጭ በነጭ ለብሰ እኛ ለኢትዮጵያ ሰላም ነው የምንፈልገው ጦርነት አንፈልግም ትክክል ጦርነት አንፈልግምና አፕሪሺየትድ አሞ ጉንፋን ይዞኛል አጥቶሽ ምን ትንሽ አሞኛል ግን ግዴታዬ ስለሆነ ነው እንትኛል አይ ነው እኔም ሰሞኑን ዝም ብዬ ቪዲዮ እንትን ሪአክት እያረኩኝ ነው አይቻለሁ ያንቺን ቪዲዮ ማንዱ ለት ቪዲዮ እንትን ሰርቻለሁ እያሳቀ ነው ሁላችሁም ግን ስራችሁን ስሉ ሁላችሁም ቦይካት አድርጉት ይሁን ማኛን እንደዚህ አይነት ስብቃ መጥፎ ግደሉ ፍለጡ ቆረጡ እኔም እንደዛ ካልኩኝ ቦይካት አድርጉኝ ዝም ብላችሁ አትዩት ኦኬ ነግ በኔ ደግሞ የፕሮቴስታንት እምነትን ተዋህዶ ልጆች ይሄ የኢትዮጵያው የአማራው ተዋህዶ አማራ ነው ብሎ ይቀርታሉ ምክንያቱም 85% አማራዎች ናቸው በሲኖዶስ ውስጥ ያሉት እና በጵጵስና ያሉት እንግዲህ አስበሻል 80% ማለት ነው እና ነገ እስልምናንም ሁሉ ጦርነት ያውጃል ነገ በፕሮቴስታንት ነገ ያባሉናል እኛን ያባሉናል ስለዚህ ሙስሊሞች በጣም ነው ማመሰግናችሁ ሙስሊሞች ነቅተዋል እግዚአብሔር ይባርካችሁ አላህ ይባርካችሁ ዋቄ ፈጣዎችም ጭራሽ እዚህ ውስጥ የሉበትም እነሱ ሞኝ አይደሉም አባገዳ ሲከራከር አይተሻል ሲጨቃጨቃ ተሸጣጡ ከባሽና ደስ ብሎኛል እግዚአብሔር ይባርካችሁ ታንኪዩ ጂጂ ስለጋብሽ አሚን ይዮዳሚ እግዚአብሔር ይስጥልን ገለቶሚ ኦኬ ደጎ ይቀርታል ደንኩ ከብረት ላንቺ የፈነሩሙ አለመልኩ እዚህ በቃ ፍሪ ኮርስ ተሻለው መች ጊዜ አግኝቼ ነገር እያጠናው እሺ
ምን ችግር አለ እኮ እንዴ? ለሰው እኮ እንደዚህ ያንተ ቋንቋ መለመድ ይፈልጋል የሚባል ሰው እኮ እንዴ ነፍስ ራሱ ይሰጣል። ኮርስ ብቻ ሳይሆን ምን ሀሳብ አለ? ምን ሀሳብ እንዴ? አሪፍ ነው ያለው ነገር። አሁን ካረንትሊ ያለውን ሆትሹን ታውቃለህ? እሱ ላይ አንድ ሰዓት ትንሽ የሆነ ሰዓት መስጠት ይፈልጋሉ ነው። ብዙም 100% ፐርፌክት አይደለም። አማርኛ ላይ ቅርብ ጊዜ ነው መለመድ የጀመርኩት። ማለት ምን ማለት ነው? ኖርማሊ ይሄ በእኛ ዲፊኒሽን፣ በራሳችን ዲፊኒሽን፣ የእኛ ሰጠን ዲፊኒሽን ሳይሆን እነሱ ወጥቶ ያሉት ነገር፣ እነሱ ዲስፕሌይ ያደረጉት ነገር ነው። ወደ ሌላ ፖለቲካ ኮንቨርት አድርጎ ነው እነሱ ራሳቸውን ዲስፕሌይ ያደረጉ ያለው እና ይሄ ጥያቄ ቅርብ ጊዜ አይደለም የተጀመረው፣ የቆየ ጥያቄ ነበር። እዛ ሃይማኖት ውስጥ ሃይማኖት አቴንዲንግ ኦርቶዶክስ ሪሊጅን በት ያለው ነገር አውቃለሁ በደንብ በደንብ በኒረስት ዋም ማለት ነው። እና ያለው ነገር ምንድን ነው አሁን ስፔሻሊ እኔ አዲስ አበባ ውስጥ ነው ከረንትሊ የኖርኩ ያለው እና ብዙ ሰው ራሱ ምንም በቃ ምንም ለእነሱም ክሊር አይደለም ታውቃለሽ። ምንም በቃ እክሌ ሚዲያ ላይ ወጥቶ አዲስ አበባ ውስጥ ያለው ምንድን ነው እኛ ኦሮሞ ልጆች ሆኖ ራሱ ይሄ ጉዳይ ለነሱ ክሊር ያሉ ብዙ ልጆች አሉ ታውቃለሽ። አሁን ፎር ኤግዛምፕል ቅርብ ጊዜ ያለው ነገር ምንድን ነው ጥቁር ልብስ ለበሱትና ውጡ አሉት። ከዛ ኦሮሞ ልጅ ራሱ ጥቁር ልብስ ለብሶ ይወጣል ወደ አስፓልት ታውቃለሽ። ምንም በቃ ምንም አያውቁም፣ ምንም ኢንፎ የላችሁም፣ ምንም ስለዚህ ጉዳይ ምንም አያውቁም። ወደፊት ምን ይሆናል ብሎ ፕሪዲክት አያደርጉም። ሌላ ሰው ስላደረገ ብቻ እነሱ አድርጎ ይወጣሉ እና እኔ ማለት የፈለግኩት ይሄ ነገር ኖርማሊ ስለ ሌላ ጉዳይ አይደለም፣ ስለ ፖለቲካ አይደለም፣ ስለ ግል ጉዳይ አይደለም። ከዚህ በፊት የነበረ ጥያቄ ነው። ብዙ ዓመት የቆየው ድሌ የሆነ ጥያቄ ነው። ዛሬ ወደ አደባባይ ከወጣ በኋላ ባክ ማድረግ ጥሩ አይደለም ብዬ አስባለሁ። ብዙ ሰዎች አሁን ያለቀ ጉዳይ እኮ ነው። ለምን ባካፕ የሚደረግ ነገር አይደለም። ጄጄ ምን እንዳሉ ታውቃለሽ? አንዳንድ ልጆች ጠቅላይ ሚኒስትር መሀል ይገባል፣ ሰርድ ፓርቲ ሰው ይገባል፣ ከዛ እንደዚህ ይደረጋል ምናምን ምናምን። ያ ሰዎች ምንድነው የፈለጉት ታውቃለሽ? እኛ ስሌፍ ሆኖን ዘላለም ፎር ኤቨር በቃ ታውቃለሽ። በቃ እኛ ስሌፍ ሆንን፣ እነሱ እንደዚህ የኛ ሞኖፖላይዝ አድርጎ እንዲኖሩ ይፈልጋሉ። እና ይሄ ነገር በዚሁ ከቀጠለ ጥሩ አይደለም፣ ለሁሉም ሰው ጥሩ አይደለም። በዚህ ይሄን ሃይማኖት ምክንያት አድርጎ ኦሮሚያ ውስጥ የሰሩት ታሪክ ዘላለም አይጠፋም። ታውቃለህ፣ ከኔ ልብ ባይዞ ከኔ ልብ ራሱ የሆነ ነገር ይሄ ነገር ወደፊት ሞር ሰፖርት፣ መንግስት ሰፖርት፣ የህዝብ ሰፖርት ያስፈልገዋል። የኦሮሞ ህዝብ ድጋፍ ስለሚያስፈልገው ሞር በዚህ ነገር ላይ ልዩነት የሚባል ነገር መኖር የለበት። ምክንያቱም ይሄ በሚሊዮን የሚቆጠሩ የኦሮሞ ልጆች የሞቱበት ስለሆነ የኦሮሞ ህዝብ ጥያቄ ስለሆነ የኦሮሞ ሙስሊምም ጥያቄ ነው፣ የኦሮሞ ፕሮቴስታንትም ጥያቄ ነው፣ የኦሮሞ ዋቅ የፈታም ጥያቄ። ምክንያቱም በዚህ ምክንያት ነው መሬት የሚወረረው፣ በዚህ ምክንያት ነው የኦሮሞ ሀብት የሚወረረው፣ በዚህ ምክንያት ነው ተሽሞ የደህንነታችን ጉዳይ አሳሳቢ ላይ የወደቀው። በቤተ ክርስቲያን ውስጥ በተሰበሰቡ እኛ የምናየው ፖለቲከኞች፣ እኛ የምናየው ልደቱን፣ እኛ የምናየው ብርሃኑ ነጋን፣ እኛ የምናየው የሰሜን ፖለቲካ ነው። ግን ውስጣችን ተሰብስበው የኦሮሞን ደህንነት ሲያምፁ እና ሲያውቁ የነበሩት እነዚህ ቤተ ክርስቲያን ውስጥ ያሉ ሰዎች ስለሆኑ መንግስት ድጋፍ አርጎ ይሄ ነው። ከዚህ ሌላ እሱ ብቻ አይደለም። አሁን ኖርማል ምንድነው አሁን ሌላ ምንድነው? በጣም ባይባ እንትና አርሱማሪ ለቤክታ ስለ ሌላ ሰዎች አይደለም ባዙ ስለ እዛ ጎንደር ጎጀም ያሉ ልጆች እዛ የአማራ ክልል ያሉ ስለ እዛ ውስጥ አይደለም። የእኛ ልጆች ራሱ በደንብ ዲፋይን አላደረጉም። ይሄ ነገር በደንብ አናላይዝ አላደረጉም። አልገባቸውም። ድንገት የሆነ ነገር ነው። ገባ ታውቃለህ? ድንገት የሆነ ነገር ስለሆነ መጀመሪያ ትዝ ይልህ እንደሆነ
ከነ ጆዋር ጋር ሆኖ ወደ ባሌ ተሰብስበው ይሄዱ ነበር እና ቄስ በላይ ምናምን የዛኔ ህዝቡ ተነስቶ ነበር መልሶ መንግስት ኖ ተመታረቅ አለባችሁ ብሎ አስታረቃቸው። አሁን ደግሞ ከማንም ጋር ሳይነጋገር በድንገት የራሱ ነገር ካሰባሰበ መረጃውን ምን ካስማል ማለት ዲዜም ማለት በነበረው ጦርነት ከትግራይ ጋር በነበረው ዲፕሎማቲክ ስምምነት በብዙ ነገሮች ሰውየውም ጊዜ አላገኘም። ውሳኔው ግን ተቀርቦለት ነበር በድጋሚ አሁንም ሊያስቀርቧቸው አልቻሉ። ኢቭን የታተሙት መጽሐፎች ወጥተው አገልግሎት ላይ ይዋሉ ሲባሉ ይህንን ማድረግ ፈቃደኞች አይደሉም። ስለዚህ ሰውየው በተገኘበት ሰዓት እና ባለበት ሰዓት ይህንን ውሳኔ ወሰነ። ልክ ጥምቀቱ ባለፈ በንጋታ ማለት ነው። ስለዚህ በማንኛውም ሰዓት ይወስን በማንኛውም ጊዜ ህዝቡ የኦሮሞ ወጣት የነቃ ህዝብ ነው። በማንኛውም ሰዓት ፊሽካ ሲነፋ መነሳት አለበት። ስለዚህ አሁንም ደግሞ እናየዋለን። አሁን ጥር 6 ላይ እንትን ተጠርቷል። ግን እነዚህ ሰዎች ወደ አመፅ እና ወደ ሌላ ነገር እንዳይሄዱ ወጣቱ እራሱን መጠበቅ አለበት፣ አካባቢ መጠበቅ አለበት። ያ ሌላ ነገር እንዳይፈጥሩ ማለት ነው። እራሳቸው ተገዳለው መንግስት ገደለን እንዳይ፣ በተለይ ደግሞ እራሳቸው ላይ እርምጃ ወስደው ወይ አንዱ የኦርቶዶክስ ልጅ ላይ እርምጃ ወስደው እዛ ፊንፊኔ ውስጥ መልሰው መንግስት ብለው ለነገሩ ምንም አያመጡ። መንግስት ከቻለ አውጥቶ መለጠጥ ነው ያለበት። አለቀ በቃ። ከዛኔ አንድ ሲልበት እንደ ልማዱ ተሰብስቦ ቤቱ ይገባል። በቃ አስፈላጊ ከሆነ ይህንን ማድረግ የመጨረሻ መጠቀም ካለባቸው ይህንን መጠቀም ያለባቸው በሰላማዊ መንገድ እንትኑን አስረክበው የሚወጡ ከሆነ ይወጣሉ። አይ በስም ሌላ ምን ይመጣል? ምንም እኮ የሚመጣ ነገር የለም። በሰላም ምንም የሚመጣ ነገር የለም። ስለዚህ ለልጁ እድል ልስጥ ነው አሚ ቦና ናሙ የሃይማኖት ጉዳይ ሳይሆን የማንነት ነው። አንድ ብሔር በእኔ ቋንቋ ብቻ ብሎ ሲነሳ ለዛውም የኦሮሞ ህዝብ ሆነ ነው የዚች ሀገር እንኳን እዚህ ሀገር አይደለም የአፍሪካ ትልቅ ህዝብ ነን እና በአንድነት ተነስተን ይህንን የተነሳብንን ሹክሹክታ ማስወገድ አለብን እና ያው አላህ ይርዳን እንላለን። ሌላው ደግሞ አሁን በኢትዮጵያ ላይ የሆነ ያለው የሰላም ሁኔታም ሆነ ያው ያኔ ሲፈጽሙ የነበሩትን አሁንም ቀጥለውበታል። ምክንያቱም ይህ ህዝብ የጠየቀው በአፌ ላምልክ ነው ያለው፣ ልማር ልስበክ ነው ያለው፣ ሌላ ነገር አይደለም እና ለማለት የፈለግኩት ይሄ ነው። አመሰግናለሁ። ምንም ነገር ያ ጥያቄው የልጆቻችን ደማቸው ያፈሰሱት ጥያቄው እኛ በቋንቋችን እንድንገለገል እኛ ከአምላካችን ጋር በራሳችን ባህልና ዘይቤ እንድንገናኝ ነው። ስለዚህ ማንኛውም ኦሮሞ በአሁን ሰዓት አንድ ሆኖ ካልቆመ እራሱ የኦሮሞ ጠላት ነው፣ የልጆቻችን የሀጫሉ ጠላት ነው፣ የሞቱት የኦሮሞዎች ጠላት ነው፣ የቆሙትም የኦሮሞ ልጆች ጠላት ነው። ሁላችንም እስላሙ፣ ሙስሊሙ፣ ክርስቲያኑ፣ ዋቂ ፈታም፣ ካቶሊኩም፣ ፕሮቴስታንቱም ያ የራሳችን ጉዳይ ስንመጣ ራሳችን በሜዳችን እንደባደብበታለን። ግን በዚህ ነገር ላይ ግን መንግስት የኦሮሞን ህዝብ ጥያቄ ሊመልስ አንገቱ ቀና ሲያደርግ የሚሰብሩት ከሆነ እኛ ዝም የምንል ከሆነ ራሳችን አሰልፍን የሰጠነው ነው። አንድ ሰው ብቻው መታገል አይችልም። እሱ የኢትዮጵያ መሪ እንጂ የኦሮሞ መሪ አይደለም። ትላንትም ሰምታችኋል ሽመልስ ምን እንዳለ። ማንም ብሏል፣ ማንም የኦሮሞን ጥያቄ መሸፈን አይችልም፣ መግፋት አይችልም። የኦሮሞን ጥያቄ የሚገፋ አይኖርም። አንድ ጥያቄ ስንጠይቅ የምንሰደብበት፣ አንድ ጥያቄ ስንጠይቅ እንትን የምንልበት ትግል አለ። ልጆቻችንን የሰዋ ነው ፍትህ ላለማግኘት አይደለም። ልጆቻችንን አሳልፋችሁ የሰጣችሁት እነ ሀጫሉ የተገደሉበት በገዛ ሀገራቸው ላይ በገዛ በተወለዱበት መሬቱ ላይ ደሞ የፈሰሰበት በማንነቱ ነው። ይሄ ሁላ ደግሞ ምሽጉ ስለተገኘ ምሽጉ መሰበር አለበት። እግዚአብሔር ቤቱን እንድናጸዳ ነው እንጂ ቤቱን እንድናጨቀይ አይደለም። እግዚአብሔር ይቆጣቸዋል። እንደ ልማዳቸው ምናምን ጎልጎታ ላይ ምናምን ገድር ላይ ምናምን እንደጻፉት ጋላና ምን ጥርቅስ ጋላና ሻንቅላ ምናምን ይህንን ታሪክ ሰብረነዋል።
እኛ ጋላዎችን ሰዎች ነን ከናንተ በበለጠ እንጂ ከናንተ ያነሰ እውቀት የለንም ከናንተ የበለጠ አሁን ጴጥሮስ እኮ ጋላ ነው ያ ስለዚህ ከናንተ የበለጠ ጋላ መቀደስም ይችላል መሰየፍም ይችላል መዝናናትም ይችላል ማስተዳደርም ይችላል ስለዚህ ማናችንም ከማንም ኦሮሞ ማንም ሙስሊም የኦሮሞ ሙስሊም በክርስቲያን በኦርቶዶክስ ስም ነበር መሬታችን ሲቸበቸበ ነበር በኦርቶዶክስ ስም ነው መሬት ሲወረረ ነበር በኦርቶዶክስ ስም ነው ስትታረደ ነበር ሙስሊሙ በኦርቶዶክስ በእነዚህ ወንጀለኞችና አሸባሪዎች ስር ነበር የሙስሊም ቴሮሪስት ስትባል ነበር እናንተ የራሳችሁን አስተካክላችኋል የኛንም እንደዛው አስተካክሉልን የኦሮሞ ሙስሊሞች ስለዚህ አብራችሁን ቁሙ ሁሉም ኦሮሞ ባንድ ላይ ሆኖ መሬቱን ያድ ሀብቱን ያድ ገንዘቡን ያድ ሚሊዮን አስገቡልኝ እንትኔ 1 ሚሊዮን አስገቡልኝ ኮፒ ሊንክ ያረጋችሁ ታፕ ታፕ ያረጋችሁ ምክንያቱም እነሱ አፍንና ኃይሌን ሳማዘጋት የሚፈልጉት ቲክቶክ ነው እናዘጋለን እናዘ ምድረ ታብታባ ገረድ በሙሉ የራስሽን ቂጥ እንኳን በደበስነ ስራው ያልጠረክ አህያ ከነ ቀዳሶችሽ ከነ አባቶችሽ ከነ ምንጥቅሶችሽ ውሸታም የውሸታም ዘሮች ማለት ነው ያ የወለጋ ሰው ነበር ሊደፍረኝ የነበረው ያለው ማለት ነው ያ ባለጌ ውሸታሞች እኛ እኮ ልንገራችሁ አይደለ ለታሪክ እንዳይሸጋገር ተብሎ ስንት ነገር ዶክመንት አርጋችሁ ምክንያቱም የነገ ትውልድ በማያገባው አይጠየቅበት ያ ሂዱ ጁዋር መሐመድ የሰጠው ላፕቶፕ ላይ ምን ስታደርጉ ያንን ቪዲዮ ክለቃቀው ስንለው እናንተ ጤነኞች ናችሁ እንዴ ይሄ እኮ ነገ ለኦሮሞ ልጅ ተላልፎ የኦሮሞ ልጅ ደግሞ ተነስቶ ልክ እንዳልፎ እንደ ሚሊሊክ ታሪክ በቀልን ምናስተላልፍ ሰዎች አንሁን ያለው እንጂ እናንተ በተዚህ ሚዲያ ላይ መጣ ቂጤ ሊበሉኝ ሲሉ ቂጤ ሊሸከሽብኝ ቂጤ እንዴ አታፍርም እንዴ በስነስራ ድራማ አንተማ የወለጋ ሰው በምን አወቅ የወለጋ ሰው መሆኑ ሊሸከሽክ ሲል የወለጋ ሰው ነኝ ብሎ ነው እምብርሃን ስል ይሄ ውሸታችሁ ነው ለህዝባችሁ የምታስተምሩት ይህን ያህል አመት በሙሉ ወንጌልን የእግዚአብሔርን እውነተኛውን ቃል ሳይሆን ውሸቱን ስታስተምሩት ህዝቡ በሙሉ ቀጣፊ ሆነ ውሸታም ሆነ ታዲያ እግዚአብሔር በምን ይቅጣል በሰሜን በኩል ጦርነት በምዕራብ በኩል ረሃብ በዚህ በኩል ጎርፍ በዚህ በኩል በሽታ ሲፈልግ ከሶማሌ ጋር ያጋጨናል ሲፈልግ ከኬንያ ጋር በድንበር ያጋጨናል በዚህ በኩል ከብቶቻችንን በረሃብና በዝናብ እንትን ይላል እናንተ እውነት ትክክለኛ ሃይማኖተኛ ብትሆኑ ኖሮ ይሄ ሁላ አደጋ የመጣብን የሰራ ነው ኃጢአት አለ ብላችሁ የኢትዮጵያን ህዝብ ሙስሊሙን ክርስቲያኑን ሁሉንም ያ ምህላ ነበር የምትሰጡት ምህላ ጾም ጸልይ ኮዚጌቲንግ ጾም ጸልዩ ጎንበስ በሉ ብላችሁ በውጭ ያለውንም ኢትዮጵያዊ በሀገር ውስጥ እኔ ድሮ ማቀው እንደውም እንደዛ ነው ድሮ ጾም ጸሎት ነበር ጾም ጸሎት የሆነ ነገር ሲል የ77 እንኳን ራፍ ሲገባ ደርግ እንኳን ጾም ጸሎት ነበር የሚያስደርጉ ያ አምባገነን የምትሉት የአሁኖቹስ በ4 ዓመት ውስጥ ሀገር እንዲህ ስትናወጥ እንዲህ ስትሆን ሙሴ ብለን የተቀበልነው ሰውዬ አብዶ ሲያሳብደን እናንተ ምንድን ነበር ስታደርጉ በል ተነሳ ሂድ ጨፍጭፍ የሰሜን የትግራይን እናት ጨፍጭፍ በዚህ በኩል የአማራን እናት ጨፍጭፍ ፋኖን አሳረጡ ፋኖን ፈጠራችሁ ምናምንን ፈጠራችሁ ምናምን እናንተ አባቶች የት ነበራችሁ እናንተ እኮ ናችሁ በስመ አብ በአብ ወልድ በመንፈስ ቅዱስ ብላችሁ ጦርነትን ከመቼ ወዲህ ነው ቄስ ጦርነት ላይ መንግስቱ ኃይለማርያም እኮ ፓርላማ ውስጥ ቄስ ስላስቀመጠ ይወገዝ ነበር ፓርላማ ውስጥ አይደለም ጦር በመንግስቱ ኃይለማርያም ጊዜ የነበረ ቄስ አልነበረም ኢቭን እኔ እንጃ እኔ አላየሁም ካለም ማሳዩ ዛሬ ግን በአይን ያየሁት ምንድነው የትግራይን እናት እንዲገል የተላከ ቄስ የቀደሰ እናንተ በፈበረታታችሁት ጦርነት ነው ዛሬ የትግራይ እናት እናንተ ክርስቲያኖች ናችሁ የአክሱም ማርያም እንደዛ ስትመታ የአክሱም አባቶች የአክሱም ሞሎክሲዎች የአክሱም ቄሶች እንደዛ ሲገደሉ በመሳሪያ አንድ ቀን የኢትዮጵያ ሰውየው እንኳን አባ ማቲያስ እንኳን እንዳይናገሩ አፋቸውን ይዛችሁ አፍናችሁ ዘረኛም ቢሆኑ ዘራችሁ ትደጋረሩ እንኳን ዘረኛ ነው እንዳይናገሩ እፍን አርጋችሁ ያዛችኋቸው ስታወግዟቸው የነበረው በአሁን ዛሬ በአብይ ጊዜ ነው ኦርቶዶክስ የተከፋፈለችው ከዛሬ 7 ዓመት በፊት ማን ነው የጎንደር የጎጃም ኦርቶዶክስ ብሎ ዲሲ ቁጭ ብሎ የራሱን ፓትሪያርክና ጳጳስ መስርቶ እኚህም ጳጳስ ሲያወግዝ ሌባ ወያኔ ፖለቲከኛ እርሶ እንዲኖት ብሎ ሲል የነበረው ማን ነው
አብይማ ተሸክሟቸው እንደዚህ ተሸክሟቸው በፕራይቬት ፕሌን ተሸክሞ አምጥቶ አስታርቆ ያ እግር ስሞ ተመርቆ ይወርቅ የዛኔማ የወርቅ የወርቅ ወንጌል ያ መጽሐፍ ቅዱስ ሰጣችሁ እስከ ድምቱ ካባ ልብሳችሁ ይላካችሁት ከዛ ትዛዛችሁ ምን ነበር ተነስ ተነስ አንተ እግዚአብሔር ለኢትዮጵያ ላከ ሙሴ ነህ በላቸው ያጥፍት አንድ ቤተክርስቲያን አባት ይሄንን ይባርካል ይሄንን ይላል ሌባና ኃጢአተኛ ቢመጣ እኮ ነው የማውቀው ቤተክርስቲያን ያስተማረች ቤተክርስቲያን ቢገባ ኤምባሲ ቢገባ ይሸሸጋል ነው ሚነካው የለም ነው አይደለ ዛሬ ግን ምን ሆነ እናንተ ሆናችሁ አፋጆች እናንተ ሆናችሁ ግብር ሰብሳቢዎች እናንተ ሆናችሁ ጉልላቱን ከላስቀምጣችሁ ቤተክርስቲያኑን እናንጋችሁ ከስር ሸርሙጣ ቡና ቤት ዘፈን ቤት ነጋዴ ቤት አረቄ ቤት ትምርት ቤት ብላችሁ ትምርት ቤት ምን አይነት ትምርት የሞዴል ትምርት ቤት የሰበት ትምርት ቤት የወንጌል ትምርት ቤት ሳይሆን የእንትን ትምርት ቤት አርጋችሁ የከፈታችሁት እናንተ አይደላችሁ በየቤተክርስቲያኑ በየካቴድራሉ እናንተ አይደላችሁ ቤተክርስቲያንን እንኳን ከሀጢያት ቦታ ማራቅ ያቃታችሁ መሀል ከተማ ላይ ሰርታችሁ ሰርታችሁ ምክንያቱም ህዝቡ እዛ ይበላል እዛ ያስቀድሳል ታቦት ሚካኤል ምናምን ይባላል ይቀደሳል ይጨፍራል ይወጣል እዛ መጠጥ ቤት ገብቶ ድራፍቱን ይጠጣል ገብቶ ምስቱን ይደበድባል ይሄ ነው ይሄ ነው ይሄንን ያየሁት በእኔ ጊዜ ያየሁት ይሄንን ነው የፈለገ ቤተክርስቲያን ሂዱ ከስሩ ምንድን ያለው ሮኤል ሮኤል ይፍ ዮሐንስ ምንድን ያለው ግቢ ገብርኤል ግቢ ገብርኤል ደግሞ እግዚአብሔር ይስጣችሁ ግቢ ገብርኤል አልኩኝ እንትን ወደ ጊዮርጊስ ምንድን ያለው ከፊት ለፊቱ ሚካኤል ምንድን ያለው አማኑኤል ምንድን ያለው ኪዳነ ምሕረት ምንድን ያለው ከስሩ ምንድን ያለው ንግድ ቤት ንግድ ቤት ንግድ ቤቱ የምን የመጽሐፍ ቅዱስ ነው የልብስ ነው ወይ እንደው ለቤተ ክርስቲያኑ የሚሆን ነው አይደለም ቡና ቤት አረቄ ቤት እንትን 4-6 ኪሎ ፊት ለፊት ያለው ከስር ያለው የኢትዮጵያ ዩኒቨርሲቲ ፊንፊኔ የስድስት ኪሎ ዩኒቨርሲቲ ተማሪዎች ሀሸሽ የሚያጨሱበት ፓርቲ የሚያዘጋጁበት እዛ ጋር ግን ቤተክርስቲያን ያለው ይሄ ነው ቤተክርስቲያን ይሄ ነው ታዲያ የዚህ ሁላ ኃጢአት ሀገሪቷን እንዲያውም እግዚአብሔር እኮ ታጋሽ ነው እንዲህ አለመገልበጡ እንዲህ ግልብጥ አለማድረጉ ኢትዮጵያ እንዲህ አለመገልበጧ እንደዚህ የነበረች ኢትዮጵያ እንዲሁም ለምን ገዳማት ውስጥ ያሉት አባቶቻችን የእነሱ ጸሎት ነው ችንም ትንሽ ድብድብ ያደረገንና ቀነስ አርጎ እንድንተነፍስ የሚያደርገን እዛ ገዳም ያሉት። ለነገሩ ኢትዮጵያ ኦርቶዶክስ ብቻ አይደለችም፣ የሙስሊሙም አለ። ሙስሊሙ አርባር ኢድ ምናምን የሚሰግደው የእነሱ አምላክ እነሱ የሚጸልዩት ጸሎት ያ የምስኪኖች የእናቶቻችን የዋዎቹ አምላክ እሱ እኮ ነው። እግዚአብሔር እኮ ሲያተርፈን ነው እንጂ እኛ እንደው ቅማል የሆነ ነገር ባላበቀለ ሰውነታችን ላይ ያ ግን እግዚአብሔር ታጋሽ አምላክ ስለሆነ እናንተ አይደላችሁም በቤቱ የምትጨፍሩት። እናንተ ዛሬ እኔ ከአረቄ ብጠጣም እኔ ሰካራም ሆነ ማነው መጀመሪያ ቤተክርስቲያንን አለቅልቆ የሰደባት? ማነው ኦርቶዶክስን የሰደባት? እኔ በእምነት መግባት አልወድ። ዛሬ የሚከተታችሁን እናንተ ናችሁ። የዛሬ ሳምንት እንትኔን አዘግታችሁ ለምን ከኛ ጋር አልቆምሽም ብላችሁ እንጂ እኔ ዝም ብዬ ነበር ማየት ምፈልግ፣ ምክንያቱም እየተሰራ ነው። ማነው ኦርቶዶክስን የሰደባት? ዮኒ ማኝ አይደለም ዱቄት ከእንትኑ ላይ እንትኑን አስተክሎ እዚህ ላይ ጸጉር ያስተከለው ከጭገሩ ላይ ማን እሱ አይደለም እንዴ? እናንተ ሌቡት ምናምን ምናምን ብለው ለእሱ ንስሐ ገብቷል መጀመሪያ። ማንም ይሁን ማነው የእናንተ አርቲስት ዘፋኝ ያ እስከና ኃጢአቱ ማታ ዳንኪራውን እንትን ይላል፣ ጠዋት ነጠላውን ለብሰ ነገር አያችሁ ረከሰ ብለዋል። ቤቴ ረከሰ ማለት ማይክ በያስክበት ዝሙትን በዘፈንክበት ከበሮና መሰናክሮን ይዘ ዳዳዳዳዳ እስከ ጫማቸው ገቡ እስከነ ኃጢአታቸው ገቡ ብላ አንተ ቄስ። እነ ሰዎች ጴንጤ እኮ ክርስቲያን እኮ ነው፣ ከአንተ የበለጠ ቢያመልክ እንጂ ከአንተ ያነሳ አይደለም። ጴንጤ ውስጥ ሆነው ኢቭን ተደብቀው ነው የሚጠጡት። ጴንጤዎች ተደብቀው ይህ በቴሌቪዥን እየዘፈነ ምን እያለ እኔ ዘፋኝ አርቲስት አከለ ይባላል ቤተክርስቲያን ግባ ይባላል። እንደ በኢየሱስ ፍቅር ይበላል። ዛሬ እና ትላንትና እናንተን ኃጢአት እኮ እኔ ነኝ የወሰድኩት የማይባል ነገር እያለ እግዚአብሔር መቅሰፍቱን ቢልክባችሁ በእናንተ ይሻል። እኔ የእናንተን ኃጢአት ለምን ማለበው? ራስን አስለ መጀመሪያ ጽዳ። ይሄ ራሱ መልእክት ነው ለእናንተ። ያ ያቆሸሻችሁበትን ቤት አጸደዋለሁ ብላችኋል አምላክ ኢየሱስ ክርስቶስ። የእናንተ መጫወቻ አትሆን ወይ ዝሙትን ወይ ንጽህናን ይዘን አውደዚህ
እኔ ቤቴ መጽሐፍ ቅዱስ የራሱ ሳጋ ነው ማስቀመጠው ጥግ ላይ ለብቻው። እንዴት እንደምንከባበር እኔና መጽሐፍ ቅዱስ፣ ምክንያቱም እኔ ብቁ አይደለም። ሰይጣን የሞላብኝ ሴት ነኝ። ለዚያውም እኔ ነኝ የምለው ያንን ሰው ገድዬ አይደለም እያደለም፣ ግን ከማደርጋቸው ነገሮች እሱ ስርዓቱን አጠበቅኩኝ። የሚያደርጋቸውን ነገሮች አውቀዋለሁ። ኃጢአተኛ አይደለሁም፣ ግን የእናንተን ያህል ኃጢአተኛ አይደለሁም። የእናንተን ያህል ቆሜ ቤተክርስቲያን ተደፈረቻለሁ ብትደፈር እላለሁ። ከየትም ወጥቼ የፈለ ግን አልተደፈረችም ቤተክርስቲያን። ቤተክርስቲያን እየጸዳችን ያለችው ቤተክርስቲያን ለተጠሙ ለተራቡት፣ በቋንቋቸው መስማት ለሚፈልጉት፣ ያ ጎፍታ ያ ጊፍቲ ብለው መጸለይ ለሚፈልጉት ሰዎች እየተሰጠችን ያለችው። ህዝብ እየሄደ ነው፣ ህዝብ እየጠፋ ነው፣ ቤተክርስቲያን ባዶ እየሆነች ነው ስትባሉ አትሰሙ። ህዝብ እየፈለሰ ነው፣ ከኦርቶዶክስ እየጠፋ ነው አትሰሙም? ያን እየተደረገ ያለ እናንተ እንደምታወሩት ኦርቶዶክስ ፈረሰች ማለት ነው። ለምን? ኦሮሞ ጠል ስለሆናችሁ፣ የኦሮሞ ፎቢያ ስላለባችሁ። ገባችሁ? ኦሮሞ ለምን ቤት ኦርቶዶክስ ለምን በቃ ይዛችኋት ሂዶ ኦርቶዶክስ ኦሮሞን የማትፈልጉ ከሆነ ለምን ኦሮሚያ የኦሮሞ ወጠብ የኦሮሞ ህዝብ ጸለየበት? ለምን የኦሮሞ እንትን ሆነ ብሎ እንደዚህ ወጥቶ ጥቁር ለብሶ ጌታ? ይሄ ጥላቻችሁ የልጅ እኮ አንዳንዴ እኮ እነዚህ እኮ የሚኒሊክ ልጆች ናቸው ሲሉ አትበሉ ላለው እናንተ እውነት እኮ ነው እናችሁ እኮ እናንተ በዚህ እድሜያችሁ የኦሮሞ ፎቢያ ያለባችሁ ውሻ ውሻ ሸርሙጣ ልጆች እናንተ ናችሁ። ኦሮሞ ለምን ፓትሪያርክ ሆነ? ኦሮሞ ለምን ቤተ መቅደስ ገባ ብላችሁ እናንተ ናችሁ የምታለቅሱት የምትጾሙትና ምትኡ እግዚአብሔርን አምጣለ። እናንተ ውሾች ናችሁ፣ ውሾች ናችሁ። እናንተ ከእናንተ የሚበልጥ እንጂ የሚያንስ አይደለም ኦሮሞ ያ በምንም። እናንተ እኮ የእኛን እኮ እህል እየበላሽ እኮ ነው አዳሚ አርሽን የምታረ። በማን ነው የምትኖሩት? ማን መሬት ላይ ነው የምትኖሩት? ሲጀመር እኮ ማን ላይ ነው የምትኖሩት ነው። ሄድ ወደ ጎንደር፣ ሄድ ወደ የምትሄድበት ቆመህ ግን ሀገር የተወለድኩበት ሀገር ላይ ሆነ ግን ማንነቴንና ምንነቴን ግን ልታቆመኝና ልትጋፋኝ አትችልም። እኔ ያንተን አማርኛ እየቀደስኩኝ ያንተን አማርኛ እያወራሁ 150 ዓመት በሙሉ ያ ለምን በአማርኛ አንድ ጎጎማ አንድ ቆቆማ አንድ ኖኖማ ጁንቶ ይግባብ ያንተ ጎጎማ ያንተ ድንቁማ ጁንቶ ይግባብ ሄድ ጥፋ ከኦሮሚያ። እንዲሁም እነዚህ ትዕግስት አያስፈልግም ለእናንተ ይሄ ማየት ራሱ መዋ እያንዳንድሽ እንዲሁም ልንገራችሁ ከአጠገቤ ራቁ። እናታችሁ ድንጋይ ትብላ። ያ አይደለም ብሎክ አድርጎ መሄድ አይደለም አንፎሎ ማድረግ። ሁለተኛ በተለይ በኦርቶዶክስ የቆም ቤቴ እንዳትመጣ እንዳታይም እንዳትመጡ። ጂጂ ተሳስታችሁ እዚህ ቤት እንዳትመጡ ተሳስታችሁ እንዳትመጡ። ይቺ ጊዜ ታልፋለች። እንዳትመጣ አጠገቤ እንዳትመጪ አጠገቤ እንዳል አንፎሎ አድርጋችሁ ምጡ። አንፎሎ ፎሎ ያደረግ ምድረ ዲቃላ፣ እርግጠኛ ነኝ ነገ ፕሮፋይል ለውጥ። አንቺ እኮ እኔ እኮ በጣም ነው የምወድሽ። የእናት ይወደድ እዛ ግሜ ግሜ የጥንብ ልጆች አጠገቤ እንዳትደርስ። እናንተ ክፉዎች ናችሁ። የዚህን ያህል ጥላቻ የዚህን ያህል ጥላቻ ፖለቲካ ሊያጣላን ጥቅም ሊያጣላን ይችላል። እኔም ኦርቶዶክስ ልሆን ማለት ግን አያጣላን። እኔም በቋንቋ ልዘምር ማለት ግን አያጣላን። አጠገቤ እንዳትደርስ አጠገቤ እናታችሁ ድንጋይ ትብላ። ምድረ ሰካራ ምሸር ሙጣ ልጅ በሙሉ እናታችሁ ድንጋይ ትብላ። አጠገቤ እንዳትደርስ አጠገቤ እንዳትደርሽ። ይኸው እርግጠኛ ነኝ ነገሩ እና እኔ አሁን እያንዳንድ እኔ ራሴ ገብቼ ፎሎ ያደረጋችሁኝ ራሱ ይሄ የኦርቶዶክስ የሰቀላችሁት ፕሮፋይል ካለ እኔ ነኝ የማባረራችሁ። ከዚህ በኋላ ያው እንትንሽ ለውጠሽ መልሰሽ ፎሎ ታደረግኛለች። ድንጋይ ሸርሙጣ ልጅ፣ የረሃብተኛ ልጅ፣ መጤዎች ናችሁ እናንተ ክፍታፉላ ናችሁ። አያ ሰው ወደ እናንተ ሲመጣ ለምን መጣ? ለምን በቋንቋ ይሄድ? እናት ድንጋይ ትብላ። አንተማ ለዚህ እኛ ላይ ተዘብዝበህ ተቀመጥክ። የወልሴ የጊዜ ጉዳይ ነው። ትለቀሚያታልሽ የወልሴ። ከዚህ በኋላ ገብተ የምትነግድባት ከዚህ በኋላ ገብተ እዛች ሀገር የምትሆንባት ሀገር አትኖር። ይህንን ወቅ ሁሉሽም ትታወቂያታለሽ። ይህ ዘለ ገብተ እንደ አሁን ይወልሴ ታያለ ታይዋታላ። እናንተ ማነ መንግስት
መንግስትን ለምን ህዋት ኢህአዲግም ለካ ህዝብ ነው እኛን የሚታገለን ያለው ለካ የማንም የገረድ ልጅ ነው ለካ የሚተኛ እኮ ስርዓት ነው ስርዓት ነው ላለው ነው ማን እንደሰለጠነ ሰው የማንም አዝማሪና የማንም ጥንባተ ቢሴትኛ ዳሪ ልጅ እኔን ይታገለኛል እኔ ሞትኩለትን እኔ ታገልኩለትን ያ እኛ ስርዓቱን መንግስትን እንዲያደረገን ላለን ምን መንግስትኛ ህዝብ ነው እንጂ ጠላታችን ጠላቶቻችን እኮ እነዚህ 5% እና 10% የማይሞሉ አህዮች ናቸው ጠላቶቻችን ያ የኦሮሞ ኦሮሞ ነኝ እኔ ኦሮሞን ወዳለሁ ለኦሮሞ መብት ቢከበር ለኦሮሞ ምን ትርክስ የኦሮሞ መብት ሲከበር ታዲያ ለምን ነው ቂጠን የበላ ለምንድን የበላ ለምንድን የበላ እኛ እኮ የመቀመጫ ለውጥ እኮ አይደለም የምንፈልገው እኛ እኮ የስልጣን አይደለም የምንፈልገው መብታችንን ስጠን ነው በቋንቋችን እንታከም ነው በቋንቋችን እንማር ነው በቋንቋችን እንቀድስ ነው ደስ ሊልህ ይገባ ነበር ጥቁር ለብሰ የዚህን ያህል ሀገር እንደዛ ስትሆን በሚሊዮን የሚቆጠር ህዝብ ሲሞት ያውላ ጦርነት ሲሆን ጥቁር ያለበሳችሁ ኢቨን አማራ እንኳን ያንን ያህል አማራ ሲሞት ጥቁር ያለበሳችሁ ሰዎች ዛሬ የኦሮሞ ኦርቶዶክስ በቋንቋዊ ብሎ መንግስት ሲፈቅድለት ጥቁር ትለብሳላችሁ ምናችሁ ነው የተነካው ምሽጋችሁ ስለተነካ እናንተ ራሳችሁ ምን ምትጣ አሁን እዚህ ላይ ጥቁር ለብሰ ጥሩ ጥሩ ትለ ምንድን ነው ቤተክርስቲያን ወዳንተ ያደረገችልን ምን ሰጠች አንተስ ምን ለቤተክርስቲያን ምን ሰጠሃት ምን አደረክላት እንድትከበር ምን አደረክላት ለዚህ ቤተክርስቲያን ከመሸርሙጥና እዛ ውስጥ ከመወስለት በቀር ቤተክርስቲያን ሰው እኮ ዲስኮ እኮ መሄድ እኮ አቁሟል የሆነ ሰዓት እኮ እንስቅ ነበር እኛ ራሳችን ጂጂ ለምንድነው ፓርቲ የምትሄጂው ለምንድነው የምትጻጻፊ ኦንላይን ላይ ወንድ ከፈለግሽ እኮ ቸርች ነው እኮ ነው የሚባለው እግዚአብሔር የባረከው የመረቀው ከዛ ነው የሚገኘው እናንተ እኮ ያንን እኮ ሆቴል አድርጋችሁታል እኮ መሸራሞጫ እኮ አድርጋችሁታል ያንን ቦታ መጸለያና መለመኛ ሳይሆን እግዚአብሔር ሰጠኝ እዛ ነው የተገ እግዚአብሔር ደግሞ እኮ አታፍሩም እኮ የት ተገናኛችሁ ሚካኤልን ላስቀድስ እጄ እዛ አገኘሁት ጉሽቴ ወንድ ብትጠቀስ እንኳን እዛ ላይ እንዲ አማት ወይ ነው መሄድ ያለብህ ምክንያቱም ቦታው መንፈሳዊ ቦታ እንጂ የመገናኛ የመዳዳሪያ ቦታ አይደለም ቦታው የመገናኛ ቦታ አይደለም ዩ ላቭ ዩ ቴንክ ዩ የዚህን ያህል አርክሳችሁ መልሳችሁ ደግሞ ዛሬ እኛ የጠፋን የኦሮሞ የእናንተ በሃይማኖት እኛ አትሊስት በሃይማኖት ብዙ አይነት ማንነት እኮ አለ በሃይማኖት የምትገናኙ ማንነት አለ በፆታ የምትገናኙ ማንነት አለ ያ በፖለቲካ የምትገናኙ በሀሳብ ማንነት አለ በዘር በሃይማኖት በቋንቋ የምትገናኙ አትሊስት እኮ እኛ እኮ ከየትኞቻችሁም ጋራ ኦርቶዶክስ ከሆንኩኝ እኔ አንተ ኦርቶዶክስ አገኝ ምን ያህል ደስ እንደሚል ልታስበኝ ኦርቶዶክስ ልሆን በቋንቋ ልገልግል አ እኔ በምለው ደንብና እኔ በምለው ተገልጋይ ከዛ በላ ጥቁር መለስ ጥቁር ለብሶ ኦርቶዶክስ ተነካች ኦርቶዶክስ ህዝብን ማስጨረስ ትጠየቃለ መጠየቅ አለባችሁ እናንተ መጠየቅ አለባችሁ መንግስት ለሞቱት ልጆች በተለይ ራሳችሁን አጋልጻችሁ የወጣችሁ በሞቱት ልጆች መመለስ እናንተ ሀገር ቤት በገብቱ ስትገቡ ፋይል መከፈት አለበት ይሄ ነገር ሲያልቅ እናንተ መጠየቅ አለባችሁ መጠየቅ ምክንያቱም ሰውን በማይሆን ነገር አነሳስታችሁ እኔ ዛሬ ያየሁትን ወደ 9 ወንዶች ናቸው የተገደሉት በጣም ህፃናት ወጣቶች የኦርቶዶክስ ልጆች ናቸው የተገደሉት ለምን አንተ ሄደ እስከነ ጥቁር ልብስሽ እዚህ የምትይው ለምን ሄደሽ እዛ ትታገል ለምን አትሄጂ ለምን አልሄድሽም ጭራሽ በኦሮሚያ ላይ እኮ ይሄ እኮ ጎንደር ላይ ጎጃም ላይ ወይንም ሌላ ቦታ እኮ አይደለም እናንተ እኮ አማራዎችም እኮ አይደላችሁም ብትጠ እናንተ እኮ የአማራ ደሚሁን አማራ ነን የማልናገር የአማራ ደም ይባል ነገር የላችሁ የአማራ ልጆች ሲያልቁ የአማራ እንትን ረሃብያችሁ ሴት በጦርነት ሲደፈር በጦርነት ያውላ ነገር ሲደርስባቸው አንድ ቀን ለሚሞተው ወገናችን እና ህዝባችን ለተራሩ ለምን ጥቁር አለበሳችሁ ከዚህ የበለጠ ውርደት አለ እንዴ ከዚህ የበለጠ ክስረት አለ እንዴ ከዚህ የበለጠ የሚያሳዝን ነገር አለ እንዴ ለሚሞተው በአጠቃላይ ኢትዮጵያ ውስጥ ላለው ጦርነት በወለጋም በምንም ለተደረገው ነገር በሙሉ የሰው ልጅ ነው አይደል የሚሞተው ለምን የዛኔ ጥቁር አለበሳችሁ አይደለም የሚሞተው የሰው ልጅ ችግር የለም ለማን ነው ጥቁር የሚለበሰው ላልገባችሁ ሃይማኖት እናንተ ላበሸቀጣችሁት ሃይማኖት የማይፈቅደው ነገር ታምናላችሁ እውነት ኦኬ
ሃይማኖት ዘፈንን ይፈቅዳል? ሃይማኖት ጫትን ሱሰኝነትን ይፈቅዳል? ሃይማኖት ስድብን ይፈቅዳል? ኦርቶዶክስ ትፈቅዳለች? እሱም የማይፈቅደውን ነገር እየሰራችሁ ቤተክርስቲያኗን ባዶ አስቀርታችሁ እናንተ እንኳን ውስጥ ብትኖሩ አትሊስት እናንተ ተቃውማችሁ ታስተካክሉት ነበር። ተቃውመን አልኩ። ከዚህ በፊት እኮ እንዲሁ ሲሄድ እኮ አንዳንድ ማቃቸው እኮ እዚህ እንኳን ባለንበት ቤተክርስቲያን የሚቃወሙ ነበሩ። ግን ተሐድሶ ተብለው ነው የተገነጠሉት። ተሐድሶ የሆነ ነገር ስትል ተሐድሶ፣ የሆነ ነገር ስትበል ተሐድሶ ነው የምትለው። ኢቨን እነሱ ሪስፔክት አለ። ቤተክርስቲያንን ለማስተካከል እኮ ቤተክርስቲያን ውስጥ ያለውን ችግር እኮ ለማስተካከል እኮ ብዙ ዛሬ ወደ ፕሮቴስታንት የገቡ ተሐድሶ ተብለው ከቤተክርስቲያን የተገለሉ የተባረሩ ስንት ሰዎች እንዳሉ ወጣቶች እንዳሉ ታውቃላችሁ? ዛሬ እኮ ዘርፌ ነው የምታያት እኮ ቤተክርስቲያን ልጅ ነበረች፣ የኦርቶዶክስ ቤተክርስቲያን ነበረች፣ ምርጥ የኦርቶዶክስ ልጅ ነበረች፣ ዘማሪ አስተማሪ። ይፈቅዳል እግዚአብሔር? ታዲያ እንደዚህ እንኳን ገብታችሁ መስዋዕት ከፍላችሁ እንኳን ቢሆን ምድረ አዝማሪና ጫታምና ዱርዬ ወሮ በላ ቆማጣ እናንተ ናችሁ። እንንን ይሆናል የምትሉት እናንተ ናችሁ። የኦሮሞ ህዝብ በቋንቋ ለምን ዘመረ ብላችሁ የምትቃወሙት? ይውልስ መቀበሪያ መኖሪያ መቀበሪያ ማገረ ነው አደለ? እኔ እግዚአብሔር ነው የምላችሁ። ታያላችሁ፣ ሁላችሁም ታያላችሁ። ይህን ነው የምነግራችሁ። እግዚአብሔር ምስክሬ ነው። ሳስበው ግን በጣም እየተናደድኩኝ ነው። በጣም እየተናደድኩኝ ነው። አብሬ ልብላ፣ አብሬ ልጠጣ፣ አብረን እንስራ የሚልህን ሰው ኖ ከኔ ጋር መሆን የለብን ብለህ ትቃወመዋለህ? መብቱን የጠየቀውን ሰው ትቃወመዋለህ? ለምንድነው ጴንጤዎች የማይቃወሙት? ለምንድነው አንድ ሙስሊም አንድ ሌላ ሙስሊም ሲሆን ምን ያህል እንትን እንደሚል ታውቃላችሁ? እኔ ኦሮሞ ነኝ ኦርቶዶክስ መሆን እፈልጋለሁ ሲላችሁ እንዴት ትሆናላችሁ? ኦርቶዶክስ መሆን እፈልጋለሁ በቋንቋ ታዲያ ኦርቶዶክስ እኮ ስትፈጠር እኮ ያው እንትን ነው የተፈጠረችው፣ አለ ግሪክ ነው አለ የወረደው ሃይማኖት። እንዴት ብሎ ነው ወደ ግብፅ ሄደው? እንዴት ብሎ ነው ወደ ራሻ ሄደው? እንዴት ብሎ ነው ወደ ዛሪያ ሄደው? እንዴት ብሎ ነው? መቼስ ዝም ብለው ተቀበሉ አላሏቸው። እመኑበት፣ ያድናችኋል፣ በማንነታችሁ ይህንን ተቀበሉ ብሎ ነው። ወደ ግብፅም ሲመጣ ተመሳሳይ፣ አይ እናንተ የግብፅ ሰዎች እኛን ግሪኮችን መሰሉ ወይም ዘሪያዎችን መሰሉ እኛን ምሰሉ እኮ አላሏቸው። ሰጧቸው፣ በራሳቸው ቋንቋ በራሳቸው ባህል እንዲሰሩት። እነዚህም ግብፆችም ደግሞ ለእኛ እንደተሰጠን፣ እኛ ጋር ግን ችግር አለ፣ ተቀባዩ ሰጪውም ልክ አይደለም። ስለዚህ እየመነመነች ነው የመጣችሁና በራሴ በቋንቋ ትክክል ሰው በማይሰጥ በዱዳ ቋንቋ ነው ኦርቶዶክስ የምታስተምረው ለዚህ ብሄ ለከንባታውም ለሀዲያውም በየትኛው ቋንቋ ልታስተምረው? አይ ባንተው ግሪክ እኮ መሆኑ አይደለም እኮ የጎዳው። ቅዳሴ እኮ ለሳት እኮ ናት፣ አንድ ሰዓት ተኩል ናት፣ በግዕዝ ነው የሚቀደሰው። ከዛ በኋላ ወንጌል እኮ ልመና፣ አቡነ ዘበ ሰማያት፣ መንግስተ ቅድስተ ሰማያት፣ ምንተግስትኖ ማርያም ምናምን ወንጌል ምናምን በኦሮምኛ ይሁንልን ነው ስርዓት ደንቡን ዋናውን አይደለም፣ ስርዓት ደንቡ በኦሮምኛ በሀድኛ በሲዳመኛ ይሆንልን ነው። አባታችን ወይ እመቤታችን ድንግል ማርያም እነዚህን ስርዓቶች መዝሙሮች እነሱ በኦሮምኛ ይሆኑልን ነው እንጂ እኮ ያች የግም ቅዳሴ አንድ ሰዓት ተኩል አይደለም። ቁርባን ካለው ምናልባት አንድ ሰዓት እንደ 45 ደቂቃ የዛን ያለም አይበዛም ቅዳሴ። ይህንን ግን ታውቃላችሁ ወይ ነው እሱ ብቻ አይደለም፣ ውስጡ የተሰገሰጉ ወንጀለኞች አሉ ነው። የፖለቲካ መጠጊያ ሆናለች ነው። የአሸባሪዎች መመሸጊያ ሆናለች። ኢትዮጵያን ብሔር ብሔረሰቦችን የማያከብሩ የራሳቸውን በላይነት የሚጭኑ ውስጥ አሉ ነው። ይሄው ነው በቃ። ስለዚህ ይህ ስራ ቤተክርስቲያናችን ከወንጀል ስ ምክንያቱም እኛንን እየተቀሰፍንበት ያለ ነው። ይህንን ነው። ሌላ ችግር አለው? ታዲያ ለምንድን ነው እናንተ በአረብኛ ግብፅ አረብኛ ነው የሚናገሩት ወይም ባርባር ነው። ታዲያ ለምን ታዲያ በአረብኛ ተቀድሱ? እንደ ዘሪያዎች ማለት ነው። እንደዛማ ከሆነ ከግብፅ ነው አይደል የወሰዳችሁት እናንተ ኦርቶዶክሶች? ቅዳሴ ብቻ በግሪክ ይሁንና አሁን ያለው ኢትዮጵያ ኦርቶዶክስ ለምን አረብኛ አታረጉትም ታዲያ? ወይም ኦልድ ግሪክ ወይ ግሪክኛ ለምን አታረጉትም? እንደወረደ ከሆነ ራሻን በሩስላንድ ነው በራሽኛ ነው፣ ዘሪያን በአረብኛ ነው፣ ግሪክን በኦልድ ግሪክ ነው፣ ኢጅፕትን ደግሞ በአረብኛ ነው። ታዲያ በአረብኛ አርጉታ
በአረብኛ አድርጉት። ለምን በአማርኛ የሚሆነው? በአረብኛ አድርጉት። እሺ እናንተም በአረብኛ አድርጉት። በአረብኛ እንማር እኛ አርበው። እናንተን እኮ እናንተን በሰላማዊ ሰልፍ በምናምን ክብር ሰጥቶ ምን ነገር እኮ ሰውዬ ነጭ መለቃችሁ። ሌሎችማ ቢመጡ ነበር ህግና ደንብ እንጠብቅ፣ የኢትዮጵያን ህግና ህገ መንግስቱን እንጠብቅ። ህገ መንግስት የምን ህገ መንግስት? እኔ በሆን ወጥቼ ራሴ ፈርሜ ትፈልጋለሁ አልፈልግም፣ ወይታ ወይምጡ በቃ ልቅ። እኔ ደርግ ነበር ሆ ደርግ እዚህ ወንበሩ ላይ ቁጭ ብሎ ይለማመጣችኋል። ጭራሽ ከሳችሁታል። እሱ ወርስ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እነዚህ ሰዎች ሊያሳብዱኝ የሚደርሳሉ፣ ከዚህ በላይ ሊያሳብዱኝ። ምክንያቱም ሼም ነው። እግዚአብሔር ስታስቡት ሼም ነው። በቃ ሼም። መልካም 1 ሚሊዮን ላስገባችሁልኝ ሰዎች እግዚአብሔር